ሰላም የተከበራችሁ የኢትዮ ቲቪ ተመልካቾቻችን፣ ከረጅም ጊዜ ቆይታ በኋላ እንግዲህ ዛሬ ተገናኝተናል። የዛሬ እንግዳዬ አቶ ጆዋር ናቸው። ለረጅም ጊዜ አክቲቪስት ጆዋር ስል ታቆኛላችሁ። ዛሬ ደግሞ ፖለቲከኛው ጆዋር እንግዲህ አጠገቤ ነው። ጆዋር የሆነ ለመናገር ከአመት ከምናምን በኋላ ነው እንግዲህ ዛሬ ከአንተ ጋር የተገናኘ ነው። አዲስ አበባ ላይ ነው ደግሞ። ሌላው ደስ የሚለው እሱ ነው። እና እስቲ ሂደቱን እንጀምር። አንድ አመት ከምናምን ውስጥ ቆይታ እንዴት ነበረ? እንግዲህ አንድ አመት ተኩል ምናምን አለፈ እዚህ ከመጣሁ። የመጀመሪያውን አንድ አመት በአብዛኛው በሰላም ስራ ላይ ሰራ የቆየሁት። ስትዜ ተስለህ እኛ ካለህ እኛ በመጣንበት አካባቢ ብዙ አለመረጋጋቶች ነበሩ። የነበረው ስርዓት ፈርሶ አዲስ ገና ያልተቀረበት ወቅት ስለነበረ፣ ስለዚህ ወጣቱን ማረጋጋት፣ የተጋጩ ኮሚኒቲዎች በተለይ በኦሮሞና ሶማሌ መካከል የነበረውን ግጭት እንዲሁም በምዕራብ ኦሮሚያ አካባቢ የነበረውን ችግር በተቻለኝ አቅም የመርዳት ስራ ላይ ነበር ስራ የነበረው። በአብዛኛው ውጤታማ ነበረ። በተለይ በምስራቅ አካባቢ የተሰራው ስራ ውጤታማ ነበረ። እንግዲህ እዚህም ደግሞ ከተማ ውስጥ በፖለቲካ አመራሮች መካከል መሀል በመሄድ ለማቀራረብ ስሞክር ነበረ እና ጥሩ ነበር። እንግዲህ የቀረው ስድስት ወር ደግሞ አሁን ያለው የጀመርኩበት ነው። በጣም አሪፍ። እንግዲህ ዛሬ እንግዲህ ተመልካቾቻችን ሞር ወደ ማህበራዊ ኑሮሁን ያንተን አስተዳደግ ምናምን ስለ ግል ህይወት ትንሽ እንጮታለን ብዬ አስባለሁ እና የምታሳልፉት ጊዜ የእውነት እንደማያስቆጫችሁ ተስፋ አደርጋለሁ። ስለ ግል ህይወትና የቀን ተቀን ኑሮህን ከልጅነት እስከ እውቀት እንግዲህ ሙሉ በሙሉ በግልጽ እንደምትመልስልኝ ተስፋ አደርጋለሁ እና እንደ ማንኛውም በልጅነት ስታጠፋ ተገርፈን ያደግከው ጆዋር? በጣም ከጎረቤት ከእኛ ቤት እኔን ያልገረፈ ሰው ያለ አይመስለኝም። አሁን አንዳንዴ ሲመጡ ከገጠር ከእኛ አካባቢ እሷም ገርፋኛለች እሱም ገርፎኛል ብለህ ትዝጠላል። ክፉ ነበር እንዲ አገራረፉ? አገራረፉም በጣም ክፉ ነበር። እኔም ኃይለኛ ነበርኩና ብሶ ነው የገረፈኝ በልጅነቴ። ልጅ እያለህ የቀን ውሎ ምን ይመስላል? እረኛ ነበርክ? ታርስ ነበር? ኑሮዬ በትንሽ ከተማና በገጠር መካከል ነበረ። ሁለት የአያት ቤተሰቦች አሉኝ፣ የእናቴና የአባቴ ቤተሰቦች። አይ ቲንክ ወደ ቆላና ደጋ ናቸው። የእናቴ ቤተሰቦች ደጋ ላይ ናቸው፣ የአባቴ ቤተሰቦች ቆላ ነው። እኛ የምንኖርበት ደግሞ ትንሽ ከዛ ቆላ ነው። ልዩ ቦታው ምን ይባላል? በአርሲና በምዕራብ ሐረርጌ ድንበር ላይ ነው። ያኔ ጎለልቻ ወረዳ ይባላል። አሁን ግን ለሁለት ከፍለውታል። ድንበር ላይ ነው እና ቆላ አለው፣ ወይና ደጋ አለው፣ ደጋ አለው እና በሁለቱ መካከል ያው ትንሽ ከተማ ውስጥ መጫወታለሁ። ከዛ ደግሞ ትንሽ ስረብሽ ወደ ገጠር ላካለሁ። ከብትም አግጃለሁ፣ ፍየሎች አግጃለሁ። ትንሽ ከፍ ስል ትንሽ የግብርና ሙከራዎችን አድርጌያለሁ። ከዛ እስከ ስንት ዓመት ሄድ ቀጠለ? ያው እዛው ኤሌመንተሪ እዛው ጀመርኩ እስከ 7-8 እዛ ነው የቆየሁት። ከዛ በኋላ ወደ አሰላ መጣሁ። ይህ አማርኛ ከየት መጣ? በጣም ተላጥፈዋለሁ። እንደምታውቀው የእናቴ ቤተሰቦች ኦርቶዶክስ ናቸው። ስለዚህ ቤተክርስቲያን ውስጥ የሚያገለግሉ አጎቶች የተለያዩ ሰዎች ነበሩና እዛ ካለው ከአማራው ማህበረሰብ ጋርም የተቆራኘ ኑሮ አላቸው ከቤተክርስቲያን ጋር ስለተያያዘ እና በልጅነቴ ደግሞ ቀልጣፋ ስለነበርኩ ይህንን ቋንቋ የመልመድ ፍላጎቴ በጣም ከፍተኛ ነበረ። በልጅነቴ ነው የተማርኩት አማርኛን እና አሁን አማርኛን ከአፋን ኦሮሞ ጋር እኩል ነው የምናገር። በጣም አሪፍ። ከእድገትህና በተግባር ከምታየው የሀገራችን ሁኔታ ድህነትን ምን ያህል ታውቀዋለህ? እንዴትስ ትገልጸዋለህ? ብዙ ድህነት ነው ያየሁት። አባቴ ያው በልጅነቴ ነው የሞተው እና ቤተሰብ ተበተነ። ስለዚህ ደህንነትን ያው አካባቢያችንም በጣም ጦርነት ለረጅም ጊዜ ለሁለት ሶስት ጄኔሬሽን የነበረ ጦርነት ስለነበረ ከንጉሱ ዘመን ጀምሮ በደርግ ጊዜም ኦነግ እዛ በጣም አክቲቭ ነበረ። በኢህአዴግ ጊዜም ኦነግ አክቲቭ ስለነበረ በዛ አካባቢ ጦርነቱ፣ ድህነቱ፣ እርዛቱ በጣም አደገኛ ነበረ እና ድህነትን አይቼዋለሁ። በራሴም ላይ በጎረቤትም ላይ አይቼዋለሁ። ልጅነቴ እንግዲህ ድህነትንም አይተሃል፣ እንደነገርከኝ ጦርነትህንም አይተሃል። በዚህ መነሻ ለዚህ ህዝብ ቅድሚያ መደረግ አለበት የምትለው ምንድን ነው? እንግዲህ የኔ የፖለቲካ እውቀት የአመለካከቴ ሼፕ የተደረገው በአስተዳደጌና በትምህርቴ ነው።
ኤክስፒሪየንስ እና ትምህርት ነው ሼፕ ያደርገኝ ማለት ይችላልው። እኛ አካባቢ በተፈጥሮ በጣም ተሰጥቶ ያለው ነው። 27 ወንዞች ከጋራው ላይ ወርዳሉ እና በጣም ወንዝ ያለው መሬቱም ለም ነው። ሆኖም ግን ጦርነት ስለነበረ በጦርነት አማጽያን ዘካይ ስለሚንቀሳቀሱ እነሱን ለመግጣት ሲል ህዝብንም በጣም ይቀጣ ነበር። አማጽያን ምንድን ነበር ጥያቄያቸው? ኦነግ ነው። ኦነግ ከፍተኛ መራሮች እዛ ነበሩ። ምንድን ጥያቄያቸው? በደርግ ጊዜ የኦሮሞን ህዝብ ነጻነት ነው። የኦሮሞን ህዝብ ነጻነት ከረጅም ጊዜ ከዛ አንስቶ እስከ ምዕራብ እስከ ሀረርጌ ድረስ ከፍተኛ እንቅስቃሴ የሚካሄድበት ጊዜ ነበረ። ከኃይለ ስላሴ ጀምሮ እስከ ደርግ እስከ ኢህአዴግ ጊዜ። በዚህ አንጻር የተለየ ደርግ መንግስት ይሄም የኢህአዴግ መንግስትም በጣም የሚያጎሳቁሉ አካባቢ ነበረ። ያ የፈጠረው በተለይ በጣም ከፍተኛ የሆነ የኢኮኖሚ ጫና ነበረ። ያ እንግዲህ ህዝቡ ግን በጣም ሬዚሊየንት ነበር። እንደዛውም ሆኖ ከብቱ እየተዘረፈበት ሰው እየተገደለ እንደዛም ሆኖ በጣም ሬዚሊያንት በጣም ይረዳዳ ነበረ። ወይ አብሮ ነው የሚራበው ወይ አብሮ ነው የሚበላው እንጂ አንድ ጎረቤት ጠግቦ አንድ ጎረቤት የሚራብበት ፍሎና የለም። እኔ ልጆኛ አሁን የኛ ቤትና የኛ ጎረቤት ቤት ልዩነት አላቀውም ነበረ። እና ጎረቤታችንም ያሉ ልጆች እኛው ጋር ሲሻሙ ነው መታያቸው፣ ወዴም እነሱ ጋር ሲሻማ ነውና በአጠቃላይ ያለችው ትንሽ ከተማም ሆነ ገጠሩ ያ ጦርነት የፈጠረው ቦንድ ነው መሰለኝ። በጣም ኢንተርዲፔንደንት የሆነ ማህበራዊ ኑሮ ነው። ያ ድህነቱን በተቻለ መጠን ድህነትን መከፋፈሉ ራሱ ድህነትን ለመቋቋም ይረዳቸው ይመስለኛል። እንግዲያው እንደነገርከኝ ቀደም ብለህ የአማራ ብሔረሰቦች እዛ ነበሩ ብለሃል። የዚህን የጦርነቱ ጊዜ እነሱ ከእናንተ ጋር ይሳተፉ ነበረ? እነሱ ትንሽ ወጣ ይላሉ፣ ግን ያው በሰላሌዎች አሉ የሸዋ ኦሮሞ እዛ አካባቢ ሉ እነሱ በጣም አክቲቭ ነበሩ። በኦነግ እንቅስቃሴ ውስጥ ያሉ ተማሪዎችም ከእነሱ ጋር የጋብቻም የሃይማኖታዊ ትስስርም ስላለ የሚደጋገፉ ነው የሚመስለኝ። እንግዲህ ልጅ ስለነበርኩ ግን ወጣ ይላሉ። አሁን ይሄ የኦነግ እንቅስቃሴ ያለበት ቆላው ላይ ነው፣ እነሱ ያሉበት ደጋው ላይ ነው። ደጋው ላይ ብዙ እንቅስቃሴ አልነበረም እኔ እስከማስታውሰው እንጂ። በሁለቱ መሀል ችግር አልነበረም? ይዛን በነዋሪዎቹ መሀል ወደ 83 84 አካባቢ እንደ ኢትዮጵያ አቆጣጠር ግጭት ነበረ። በጣም ኢንትረስቲንግ አክቹአሊ እንትን አንደርግራጁዌት እያለሁ ተመልሼ አንዱ የሰራው ሪሰርች እዛ አካባቢ ነው። ይሄ አርባቡ የሚባለው ግጭት በጣም ኮሚናል የሆነ ግጭት የተካሄደበት ነበረ። ሆኖም ግን ተመልሼ ወደ የአውሮፓን አቆጣጠር አይ ቲንክ 2006-07 ሪሰርች ስራ በጣም ጠንካራ ሪኮንሲሊየሽን የተፈጠረበት አካባቢ ነው። አሁን በቅርቡም ራሱ የተለያዩ አካባቢ ግጭቶች ሲፈጠሩ እዛ ግጭት በአዲስ መልኩ አልተፈጠረም እና ያ የአገር ሽማግሌዎች የሰሩ ስራ እስካሁን ጠንክሮ እንደቀጠለ ነው የሚታየኝ። ሪሰርቹን እዚህ ሪኮንሲሊየሽን ላይ የሚሰራ ሆን? አዎ፣ የፖስት ኮንፍሊክት ሶሳይቲ አንድ ሁለት ማህበረሰብ ከተጋጨ በኋላ ከዛ በኋላ የሚኖረው ምን አይነት መካኒዝም ነው ሪኮንሳይል ለማድረግ ምን አይነት መካኒዝም ነው የሚጠቀሙት የሚለውን ነው ተመልሼ የሰራሁት። የዛሬ ስንት ዓመት ነው? አረጀን፣ 12 13 ዓመት በዚህ ከዛ በላይ ይሆናል። ታዲያ ያ ሪሰርች አሁን ላይ አይሰራም? ምናልባት አብዛኛው ይሰራል። ምክንያቱም የችግሮችን አንደኛ የችግሮች መንስኤ በደንብ መረዳት አስፈላጊ ነው። ሎካል መንስኤዎች አሉ፣ እንዲሁም ደግሞ ናሽናል የሆኑ መንስኤዎች አሉ። አንዳንዴ ሁለቱ አብረው የሚሄድበት በመንደር በሰፈር ደረጃ የሚነሱ ለምሳሌ እዛ የግለሰቦች ግጭት ኖርማሊ የትም የማይደርስበት ግን የሀገር ፖለቲካ የተመሰቃቀለ ከሆነ ወደ ብሔር ፖለቲካ ወደ ሀገራዊ የሚያድግበት ኢንሲደንት አለ እና ያንን ነው እዛ ውስጥ ያየሁት። እንግዲህ ጆሃር፣ አሁን አንተ ወደ ፖለቲካው ገብተሃል። ክልልህም ወይም ሀገርን የመምራት ውድድር ውስጥ ልትገባ ነው። ምንድን ነው ሀሳብ እንደ አንድ ሀገርን የሚመራ ሰው ምንድን ነው ሀሳብ? እንግዲህ ለአንድ ሀገር ሶስት ነገሮች አብረው መስተካከል አለባቸው። አንዱ ካልተስተካከለ ሌላውን የሚያመሳጥርበት የሚያበላሽበት ሁኔታ አለ። ፖለቲካ፣ ሴኩሪቲ እና ኢኮኖሚ። የሰላም ጉዳይ፣ የኢኮኖሚ ጉዳይ እና የፖለቲካ ጉዳይ ልትለያየው አትችልም። ስለዚህ እኛ ሀገር ፖለቲካውን ማካከል አስተካከልን፣ የፖለቲካ ሽኩቻ ወደ ግጭቶች ይሄዳል። ግጭቶች ደግሞ ኢንስታቢሊቲ አለመረጋጋቱ ኢኮኖሚን ይጎዳል፣ የንግድ እንቅስቃሴን ይጎዳል፣ የውጭ ኢንቨስትመንትን ያደርቃል። የኢኮኖሚው ተዳከመ ማለት ስራ አጥነት ይስፋፋል። የስራ አጥነት ተስፋፋ ማለት ኢኮኖሚን ያበላሸዋል። የተበላሸ ኢኮኖሚ ደግሞ ፖለቲካን ያበላሻል። ሶስቱ
ትሪያንጉላር የሆነ ግንኙነት አላቸው። ካለኝ ልምድም ይሄን ነገር በደንብ አውቀዋለሁ ብዬ ነው የማስበው። እኔ ካለኝ ከልጅነቴ ጀምሮ ያደግኩበት ማህበረሰብ በዓለም ላይም ብዙ ሀገሮች እጃለሁ፣ ጥሩ ጥሩ ትምህርት ቤቶችም ተምሬያለሁ። ከዛ አንጻር አትሊስት የፖለቲካውን ለማረጋጋት የፖለቲካ ወደ ዱረብል የሆነ ቀጣይነት ወዳለው የሶሻል ኮንትራክት እንዲያድግ ኮንትሪቢዩት አደርጋለሁ የሚል ግምት አለኝ። እንግዲህ ያው እየተረሳ መጣ እንጂ የነበረውን ስርዓት መገርሰስ ላይ በትንሽም ቢሆን ሚና ነበረኝ ብዬ ነው የማስበው። ያ ሚና የተጫወትኩት ቅድም ያልኩህን የልጅነት ልምዴን፣ ያስተዳደጌን፣ እንዲሁም ደግሞ ውጭ ሀገር ሄጄ ያገኘሁት ትምህርት በተለይ በሰላማዊ ትግል ላይ ከህንድ እስከ ዩጎዝላቪያ እስከ ሰርቢያ የአፍሪካን አሜሪካን ትግል በጣም በቅርበት በማጥናት ነው። ያንን ነው። ከዛ ደግሞ የአረብ ስፕሪንግን ከለር ሪቮሉሽንን በቅርብ በማጥናት ነው ኢትዮጵያ ላይ አፕላይ አድርገን የተሳካልን። ከ2016 ጀምሮ ሽግግርን እንዴት ማኔጅ ማድረግ አለብን፣ ሽግግርን እንዴት ነው ብናደርገው የሚለውን እያጠናሁ ነው ያለሁት። እዚህም ከመጣሁ በንባብም የተለያዩ ሀገሮችንም በማየት ከምሁራኖች ጋር በመወያየትም እዚህ ሀገር ውስጥም ደግሞ ከቀበሌ አንስቶ እስከ ፌዴራል ተቋማት ያሉትን በማየት ዲቨሎፕ ያደረጓቸው ሀሳቦች አሉ። ኢትዮጵያን ማሻገር በምን መልኩ ነው የሚቻለው የሚለውን ፌርሊ ኮንክሉሲቭ የሆነ ሀሳብ እያመጣሁ ይመስለኛል ለራሴና ያንን እንግዲህ ከተለያዩ ኢንትረስት ግሩፖች ጋር ከተለያዩ ስቴክሆልደሮች ጋር በመሆን ሌላ ቢያንስ እንግዲህ ለኢትዮጵያ ሕዝብ ከድህነት አወጣለሁ እናወጣለን የሚል ቃል መግባት አልፈልግም። እሱ ከድህነት ለመውጣትም ጦርነትን ማስወገድ ያስፈልጋል። ከጦርነት ለማስወገድ ጦርነትና ግጭቶችን ለማስወገድ ደግሞ የፖለቲካ ፎርሙላውን ማስተካከል ያስፈልጋል። የእኔ ሚና ብዬ የማስበው ያጠናሁትም ትልቁ ፖለቲካ ስለሆነ የሀገሪቷን የፖለቲካ ሂደት ማስተካከል ላይ ይረዳለሁ ብዬ አስባለሁ። ይሄ ማለት የሀገሪቷ ልሂቃን ከተለያየ ብሔር፣ ከተለያየ ፖለቲካ፣ ከተለያየ አካባቢ የሚመጣው የሀገሪቷ ልሂቃን ቁጭ ብሎ የሚደራደርበትና የሚወያይበትን ኢንሴንቲቭ መካኒዝም ጫናውንም አትራክት የሚያደርገውን ኢንሴንቲቭም መፍጠሩ ላይ ከሌሎች ጋር ሰራለሁ የሚል ግምት አለኝ እና በዛ ደግሞ ይሳካል የሚል ተስፋ አለኝ። እንግዲህ አሁን ስቴክሆልደርስ ስትል ነው እንግዲህ አንዱ አሁን በመንግስት ደረጃ የተቀመጠው አካል ነው። ምናልባት በሱ የክህደት ተፈጽሞብኛል የሚል ስሜት ይሰማሃል? በግለሰብ ደረጃ አንተ ላይ ለምሳሌ ብዙ ኮንትሪቢዩት አድርጌያለሁ ብለሃል ለዚህ ትግል፣ የአይነት ስሜት አይመጣም? ፈጽሞ አይለኝም። እኔ የኢትዮጵያ ፖለቲካ ውስጥ ማንም አስገድዶኝ አይደለም፣ በራሴ ፍላጎት ነው የገባሁት። አንድም ጥቅም ፈልጌ አልገባሁም። እኔ ፈጣሪ ይመስገን በጣም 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 ሪሞት ከሆነ አካባቢ ወጥቼ በጣም ከፍተኛ ቤስት የሆኑ ትምህርት ቤቶች ተምሬያለሁ። ትምህርት ቤት እያለሁ ስታንፎርድ፣ ኮሎምቢያም ኦክስፎርድም በነበርኩበት ወቅት ሁሌም ማስበው ይሄንን እድል ለሰጠኝ ፈጣሪ እንዴት ነው ውለታ መክፈል የምችለው። ከኔ ጋር የነበሩ ልጆች ወደ ዲሲ ትልልቅ ተቋማቶች ውስጥ ዎል ስትሪት ሲሄዱ ማድረግ ችል ነበር፣ ግን ያሰብኩት እስቲ ለዛ ሪሞት የሆነው ማህበረሰብ ከዛ ማህበረሰብ ውስጥ ያወጣኝ ፈጣሪ ምናልባት ምክንያት አለው በሚል ነው የመጣሁት። እና ይህን ሳደርግ ከአንድም ግለሰብ ከአንድም ማህበረሰብ ውለታ ፈልጌ አይደለም። አንድም ሰው እንዲያመሰግነኝ አልፈልግም። ሲረግሙኝ ቢሉም አይከፋኝም፣ ሲያመሰግኑኝ ቢሉም ምንም እንትን አይመስለኝም። እና በግለሰብ ደረጃ ዴይ ዶንት ኦው ሚ ኤኒቲንግ። ማንም ሰው እኔን ሊያመሰግን አይገባውም። ማንም ማህበረሰብ እንዴትድ እንደሆነ እንደብትድ እንደሆነ እኔ ላይ የሆነ ሊከፍለኝ የሚገባው ብድር ያለ ሆኖ ሊሰማውም አይገባም፣ አይሰማኝም። ስለዚህ ከዚህ ሀገር ካሉ የፖለቲካ አክተሮችም ጋር ያለን የሚያገናኘን ፖለቲካውን እንጂ ግለሰባዊ አይደለም። ግን እንደው አንዳንድ አካላቶች አሁን ያልከውን የጠቀስከውን ነገር አለ፣ ውሃ እንኳን አንድ ጉድጓድ ያላስቆፈሩ ሲሻቸው እነሱ በቪኤት እየተንቀሳቀሱ ተብሎ ትተቻለ። እና ምናልባት ቅድሚያ የፕሮሲጀር ጉዳይ ነው ወይንስ ምንድን ነው ይህን እንዳታደርግ ያደረገ? ውሃ ማስቆፈር ብፈልግ ኖሮ ወደ ኤንጂኦ ገባ ነበረ፣ ብዙ ጉድጓዶችንም ማስቆፈር ይችል ነበረ።
ወደ ኤንጂኦ ገብቼ ከፈረንጆች መስዋዕትነት ጠይቄ በጣም ወደው ያደኩበት አካባቢ በጣም ነው ወደው ሰው ያረገኝ አካባቢ ነው። ለኦሮሞ ህዝብ ትግልም በጣም ብዙ መስዋዕትነት የከፈለ ነው። ይሄ የምስራቅ አርሲ ምዕራብ ምስራቅ ሐረርጌ አካባቢ እና ብዙ ጊዜ ከሞት ያዳነኝ ህዝብ ነው። እውነት ነው። እና አንዳንዴ ሳስብ ምናልባት በጣም ሰፊ ኔትወርክ አለኝ በዓለም ላይ። ያን ኔትወርክ ተጠቅሜ ቅድም እንዳልኩ 27 ወንዞች አሉ። አሁን ባለፈው ሄጄ ነበር። 27 ወንዞች ይወርዳሉ። ክረምት ስታየው ወተት የሚወርድ ነው ይመስላል። እና ክረምት ያንን ውሃ ብታቆረው በኩሬ ብታስቀምጠው አካባቢውን በሙሉ ማልማት ትችላለህ። አሁን አምና እንዴት ሳስብ ነበር ፖለቲካውን እርግፍ አድርጌ ትቼ ኤንጂኦ አቋቁሜ በኢንተርናሽናል ኮሚኒቲ ውስጥ ያለኝን ኮኔክሽን ተጠቅሜ ይህን አካባቢ ባለማው የሚል አትሊስት ያን ወረዳ ባለማው ተንጀብል የሆነ ሜጀረብል የሆነ ነገር መስራት ይችላለሁ። አንዱ አማራጭ ነው። እንግዲህ ህይወት ምርጫ ነች። ሁለተኛው ግን ያለኝን ተሰሚነት፣ ያለኝን ፖለቲካል ካፒታል፣ ያለኝን ልምድና እውቀት ተጠቅሜ የሀገሪቷን ፖለቲካ ማስተካከሉ ላይ ኮንትሪቢዩት ማድረግ ሳይሻል አይቀርም። ምክንያቱም ያቺን ወረዳና ያቺን አካባቢ ማልማት በሀገር ላይ መረጋጋትና ሰላም ካልመጣ ዛሬ የተገነባው ነገ ሊፈርስ ይችላል። እና ኢስ ቾይስ ነው፣ የምርጫ ነው። እና ሁሌም ለሰዎች የሚያስቸግር ምርጫ ነው። እና ጉርጓድ አስቆፈርኩም የሚለው ትችት ትክክል ነው፣ አላስቆፈርኩም። ሌሎች ጉርጓዶችን መሙላት ላይ ፎከስ አደረኩ። ትልልቅ የሆኑ የፖለቲካ ጉርጓዶች አሉ እዚህ ሀገር። ወደኋላ ብትመለስና ብታየው ከንጉሱ ዘመን ጀምሮ አንዳንድ ፖለቲካ የሆኑ ስራዎች እዚህ ይሰራሉ፣ ጦርነት ይመጣና ያፈርሳቸዋል። እና አንዱ ለምሳሌ ሰላማዊ ትግልን እንግዲህ በጣም ሚሊተንት ከሆነ አካባቢ ነው የመጣሁት። በጣም በአርምድ ስትረግል የተከበሩ የስመ ገናና የኦነግ ወታደሮችን ካፈለቀ አካባቢ ነው የመጣሁት። እና በልጅነቴም ሚሊተንት ነበርኩ። ከዛ ወደ ሰላማዊ ትግል ነው የሚያዋጣው አንዱ ያልኩበት የትጥቅ ትግል አፍርሶ መገንባት ነው። የሰላማዊ ትግል ግን አብዛኛው ነገር ሳታፈርስ ማስቀጠል የሚያስችል መሆኑን ስለተረዳው ነው። እና አያቴ ነፍሱን ይማረው እና ከሞቱ በፊት ቮይስ ኦፍ አሜሪካ ላይ ስለ ሰላማዊ ትግል ስናገር ሰምቶ አዳማ ወጥቶ ደወለልኝ። የመጨረሻው ስልክ ሳይሆን አይቀርም እና አንተ ከየት ነው የተወለድከው አለኝ። ከየት ነው አንተ ጠላት በሰላም ያለ ጠመንጃ ይወርዳል አምባገነን ብለህ የምታስበው? በቋቋ ነገር አድርጎ ነው ያየኝ። እና ምንድን ነው ፈረንጆቹ ምንድን ነው ያስነኩ ወኔህን የት አደረሱት ነው ያለኝ። እና ፖለቲካውን ማስተካከሉ ለዚህ ሀገር በጣም ወሳኝ ነው። ለዛ ነው ያን የመረጥኩት። እንደ ወደ ግል ህይወት ልመለስ እና በልጅነት ጀዋር አይናፋር ነበር ይባላል። አይናፋር ነበር ግን አልነበርኩም። አይናፋር ያው እንትን ነበርኩ። በልጅነቴ ሽማግሌዎች ጋር ነበር የማጠፋው ብዙ ጊዜ። አዛውንቶች አሉ እኛ ጋር ብዙ ንቶስ ያለፈው አያቴን ጨምሮ የሱ ጓደኞች በአብዛኛው ከእነሱ ጋር አጠፋ ነበረ። እና በጣም በጣም አዳምጥ ነበረ ወሬ ተረቶችን፣ እስካሁን መልሼ ልደግማቸው የምችሉ ማት ነገሮችን ሰማ ነበረ። እና አንዱ እሱ አለ፣ ያው መቆንጠጥ አለ፣ ጫት ትወቅጥላቸው አለ፣ ትንባሆና ሱረቱን ታዘጋጀላቸው አለ። እና ብዙ እንትኖች አሉ። ከዛ እንትን ያልኩት ብዙ አይናፋር አልነበርኩም። ጣላ ነበር በጣም ከልጆች ጋር፣ በተለይ ከኔም ከሚበልጡ ልጆች ጋር በጣም ጣላ ነበረ። ብዙ እህቶች አሉኝ፣ ሁሌ እንደደበደቡኝ ነበር። በጣም አሪፍ። ጀዋር ፈሪ ነው? ከፈራስ ምን ትፈራለህ? አንዳንዴ እኔ ያለ ልብ የተወለድኩ ነው የሚመስለኝ። ፈሪም አይደለሁም፣ ጀግናም አይደለሁም። እኔ ፌተሊስት ነኝ። ፌተሊስት ማለት በዕጣ ፈንታ አምናለሁ። ፈጣሪ ሲፈጥረኝ ጽፏታል። ቀጠር ይባላል። እሱን አንተ ተርጉም። እኔ መድረሳ ትምህርት ቤት በልጅነቴ ነው ደረሰ ሼኩን ፈንክቼ ነው የወጣሁት። እና አላውቀውም እና ግን ቲንክ ከልጅነቴ ጀምሮ ፈጣሪ ሲፈጥረን እህልዋችንን መዝግቦን የፈጠረን የሚል ስላለኝ በጣም ልባም ጀግናም አይደለሁም፣ በጣም ፈሪም አይደለሁም።
ሲመጣ ይመጣል ፈርተህም ማታመልጠውም ጀግናም ሆነህ ምታስቀረው ነገር የለም ከሚል ነው እንትን ምለውና ሆነ አንዳንዴ ስቀልድ ያለልብ ነው የተወለድኩት አላለሁ ግን እንደው ይሄን ለምን ያመጣውት ትታጀባለህ ባጃቢዎችም ተንከሳቀሰው ነፃ መሆናት ተንከሳቀሰው መታጀብና ደግሞ በመሳሪያ ሽፋን መኖር ያስደስታል አሜሪካ ታቀኛለ ሳክሪፋይስ አረኩ ምክንያቱም ለማታ አካባቢ እዚህ ከነበሩት አመራሮችን ጋር ስንወያይ ከነበረኝ ሚና አንጻር እዛ ግሪ በጣም በጣም ፈጣን የሆነ ለውጥ ነው እዚህ ሀገር ያመጣ ነው የመጣው ለውጥ ጥቅማችን የጎዳባቸው ግለሰቦችና ቡድኖች አሉ የኢኮኖሚ የስልጣን ጥቅማችን የጎዳባቸው ያ ብቻ ሳይሆን በኢትዮጵያ ፖለቲካ ላይ በጣም አግሬሲቭሊ ነው ሰራ የነበረው ጠንካራ አቋሞች አሉ የኔን አቋማችን የማይወዱ ግለሰቦችም ቡድኖችም እንዳሉ እኔ ምረዳለሁ ያሉት የሴኩሪቲ ሰዎችም ይረዳሉ ከዛ አንፃር ጥቅማችን የተነጋባቸው ሰዎች ሊሆኑ ሌሎች ደግሞ የኔን አመለካከት የኔ ወደፊት አላማ የሚያስፈራቸው የሚያሳስባቸው ቫይለንት ወደሆነ እርምጃ ቢገቡ ካለኝ ተጽዕኖ አንፃር በማህበረሰብ መካከል ሊፈጥረው የሚችለው ችግር ለሀገር አደጋ አለው የሚል ጠቅላይ ሚኒስትሩም ጨምሮ ሌሎችም ተወያይተን የተወሰነ ጉዳይ ነው። በዛ ጊዜ እንዳልኩ እኔ እዚህ ሀገር የተቻለኝን ያህል ፖዚቲቭ ኮንትሪቢዩሽን ማድረግ እፈልጋለሁ። በእኔ ምክንያት ደግሞ ችግሮች እንዲፈጠሩ አልፈልግም። በዚህ አንፃር በጣም ብዙ ነገር ነው ሳክሪፋይስ ያደረኩት። እኔ በጣም መጫወት የምወድ ሰው ነኝ። ከተለያዩ ማህበረሰብ ጋር መገናኘት ነፃ ሆኜ ወጥቼ ወክ ማድረግ ፈልጋለሁ። እንደምታየው ግን እዚህ ሀገር ከመጣሁ ነፃነቴን ግን እንደው በኔና በስረኛ ማከለ ያለው ልጅ እንዴል ጠይቀ ለምሳሌ ኦሮሚያ ክልል ስትሄዳው ብዙ ጊዜ የተለያዩ ፎቶዎች እናያለን ስትለጥፍ ደስ የሚል መናፈሻ ላይ በጣም ወይ አንዳንድ በርሃ ላይ እንደው የበርሃ ምግቦች እየበላህም የተነሳባችሁ ዛፍ ስር ምናምን ያ አይነት ኮንፈርት ሌላው ክልል አይሰማ ሌላው ክልል ሳይሆን ሰው የሚበዛበት አካባቢ ላይ አሁን ገጠር ሰው የለም በጣም ውስን ሰው ነው ያለው ከተማ ላይ በተመጣ ግን በጣም ብዙ ሰው ስለሚመጣ ብዙ የኔ ውሳኔ አይደለም በጣም ኤክስፒሪየንስ ሊሆኑ ኤክስፐርት የሆኑ ሴኩሪቲዎች አሉ እነሱ የሚወስኑት ነው ምን ያህል ኤክስፖዠር የት ሊኖረኝ የሚለው እነሱ ናቸው የሚወስኑት ባለፈው 5 6 አመት ደግሞ እኔም ያ ዴቨሎፕ ያደረኩት ጸባይ አለ እንደምታውቀው 4 አመት ኦልሞስት ቢሮ ነው የተኛሁት ከቢሮ ነው ስራ የነበረው ከህዝብ ጋር በውይይቶች ብቻ እንጂ መገናኘው ዘመን ሰው ታያለው ራሱ የስራው ጸባይ ቀይሮታል ብዙ ከኢንተራክሽን ሆነ ለክሶ ምንይቶታ እንደምትተችበት ተችቶ የተውት ነገር ነበር ለክሶ ሲኖራል ሄደም ሰርግ ሲሄዳል ሄደም ክርስትና ሲኖራል ሄደም በርዝዴ ሲኖራል ሄደም እና ሰውን ተረድቶ ተው ያ ምንም እንኳን አንድ ቤት ውስጥ አንዳንዴ አሁን አንድ ቤት ውስጥ ቢሮ ያን ያ ዊንተርም ስለነበረ ስኖው ስለነበረ አንዴ ሳሎጣ አንድ ወር ከሁለት ሳምንት የሆነበት ጊዜ ነበር ምንም ከሳሎ ከቢሮ ይሳሉ ቤዝመንቷ ነው ታረጋለ ቤዝመንቷ ዝላል እጂ ቤዝመንቷ ሳሎጣ ምን ሳሎጣ ስኖው ጀምሮ ስኖው ወርዶ ደርቆ እንደገና እንትም ብሎ መጨረሻ ላይ ስወጣ አይኔ ሁሉ እንትም የሚልበት ጊዜ ነበርና ያ አሁን ያለኝን ህይወት ብዙም እንትን እንዳለው አድርጓል። እንግዲህ ደግሞ ስለ ሴኩሪቲ ስናወራ ስለ ጠባቂዎች እንግዲህ እነሱ ነው የሚወስኑት ብለሃልና ጠባቂዎች መደበኛ ስራቸውን ትተው ከአንተ ጋር እንደውም ሰሞኑ በጣም ትንሽ ቶፒክ ሆኗልና ደሞዛቸው ማን የሚከፍላቸው? ኦፌኮ ነው ወይስ አንተ በግልህ ነው የምትከፍላቸው? ህዝብ ነው ህዝብ ያዋጣል ዲያስፖራ መዚህም ያሉት ወልጆቹ ለመንግስት ለመደባቸው እዚህ ቆይተው ያን የወሰዱት አቋም ታቃለ ያ የኔን ህይወት ብቻ ሳይሆን ብዙ ነገሮችን ያዳነ ነው የሚያስለኝ ከዛው በኋላ ያው ፎቶአቸውም ስማቸውም በየቦታው ስለወጣ መቆየታቸው ይጠቅማል ከሚል አንፃር እነሱም የነሱ አቋም ይሄ ነበር እኔም ከነሱ ተስማማው ይሄንንም የፌደራል ፖሊስ እንዲን ያው ሴኩሪቲ ከእንግዲህ ያስፈልግህም የሚል ውሳኔ ላይ ስለደረሰ ሊያነሳ አሰበ ያው ልጆቹ መሄድ ስላልፈልጉ ከፖሊስ አባልነት እንዲሰናበቱ የመንግስት ንብረት እንዲመልሱ አድርገን እዚህ ነው ያሉት የሚከፍላቸው እንግዲህ ደጋፊ አለ
አንድ ላይ ያን ያደርጉት ነገር ነው። እንግዲህ ደግሞ ስለ ፌደራል ፖሊስ ናቸው እነዚህ እነዚህ አንተ ተጠባቂዎችና ፌደራል ፖሊስ ደግሞ ወደ ስራ ዓለም ሲገቡ ለህገ መንግስቱ ቃለ መሐላ ገብተው ይዘው ነው ገብተው ነው። አሁን ታዳ ዝም ብለው ሲወጡ ክህደት አይደለም አይደለም ተዋይተው ነው ተዋይተው ካለ ከነበረው አንጻር ከነበረው በዛ ጊዜ አንፎርቹኔት ከሆነው ጉዳይ አንጻር ከኮሚሽነሩም ሌሎችም ጉዳዩን በጥልቀት ካዩት በኋላ ለኮሚሽኑም ለነሱም ለኔም ለሀገርም የሚጠቅመው በሰላም በውይይት በፍቅር መሰነባበቱ ነው የሚሻለው ወደሚለው የገባ ነው። በጣም አሪፍ። ሞት ለጀዋር ምንድን ነው? እኔ ይሁ ዊርድ የሆነ አመለካከት አለኝ ሞት ላይ። ዘላለም እንደምትኖር ስራ፣ ዘላለም እንደምትኖር ወይ ደግሞ ዛሬ እንደምትሞት አድርገህ ስራ ነው የምትሰራው። ስራ እያው ነው የሚሆነው። ስለዚህ ወርክ አሲፍ ዩር ጎይንግ ቱ ሊቭ ፎር ኤቨር ኦልሶ ወርክ አሲፍ ዩር ጎይንግ ቱ ዳይ ቱዴይ። ስለዚህ አንጻር ሞት በጣም አያሳስበኝም። ከሞት ወዲህ ብዙ የሚያስፈሩ ሌሎች ነገሮች አሉ እና በተለይ እንደኔ ያሉ ሰዎች ያሉበት ስራ ውስጥ ኖረህ ሞትን መፍራት ኃጢአት ነው። ምክንያቱም የብዙ ቡድኖችን ጥቅም የሚነካ የኢኮኖሚ ጥቅማቸውን የስልጣን ጥቅማቸውን የሚነካ ስራ ስለምሰራ ያንን ተደናቀፈብን የሚሉ በቁጭትም በንዴት የሚንቀሳቀሱ ሰዎች ሊወስዱት የሚችሉት እርምጃ አለ። ያ ብቻ ሳይሆን ሞት በእጅህ አይደለም ያለው፣ ሞት በፈጣሪ እጅ ነው ያለው። በሰው እጅ ልትሞት ትችላል፣ እህል አንቆ ልትሞት ትችላል፣ ኤኒ ካይንድ ኦፍ ስታፍ እና ሞት አንዳንዴ ሰው ለምን ሞት ነው የፈራ ራሱ ይገርመኛል። እና የእኔ ስራ ግን ካለህበት እኔ ሁሌም ለሰዎች መመክረው በተለይ በሽግግር ውስጥ ያሉ ዴቨሎፒንግ ካንትሪ ውስጥ ካሉ ሞትን ቅንጣት ያህል የሚፈራ ሰው እዚህ ቢዝነስ ውስጥ መግባት የለበትም መግባት የለበትም። ይህ ማለት ሞት አልፈራም ብለህ ሄደህ ቦሌ መንገድ ላይ መኪና ስር ተኛ ማለት አይደለም። ቀኑ ከመጣ ግን ፈርተህ ምን ብትሸሽ ስለማይቀርልህ ሞትን ወደ ጎን ተወውና የሰርድ ፓርቲ የፈጣሪ እና የጠላቶች ስራ መሆኑን አስቀምጠውና አንተ ግን እስካለህ ድረስ ፕሮዳክቲቭ የሆነ ማታ ስተኛ የማይጸጽትህን ስራ ስራ እና ድር። ለምሳሌ አሁን እንዳልኩ ወደ ምርጫ እንግዲህ እየተቃረብክ ነው እየሄድክ ነው። አሸነፈ እንበል ጀዋር፣ የመጀመሪያ የህዝብ ተወካዮች ምክር ቤት ንግግሩ ምን ሊመስል ይችላል? ከተወካዮች የሚደረገው ንግግር ኑ እንደራደር ነው የሚሆነው። ኑ እንመካከር፣ ኑ እንወያይ ነው። ካሸነፍክም በኋላ የስ እኔ የሚመጣ ይሄ ምርጫ ሚስ ያደረግነውን ኦፖርቹኒቲ እንደገና እንድንሞክረው እድል ነው የሚመስለኝ። 2018 ላይ የነበረውን ስርዓት አስገድደን ወደ ሽግግር አስገብተናል። መሆን የነበረበት ነገር አልሆነም። የሀገሪቷ ልሂቃን ቁጭ ብለው መደራደር፣ መወያየት፣ መከራከር ነበረባቸው። ምን አይነት ኢትዮጵያ ነው መፍጠር እንፈልገው? ምን አይነት ሀገር ነው መፍጠር የምንፈልገው? በምን አይነት ህገ መንግስት ነው መተዳደር እንፈልገው? ምን አይነት ምርጫ ነው ማካሄድ የምንፈልገው? ምን አይነት ኢኮኖሚ ነው ልንገነባ የምንፈልገው? ኢኮኖሚውን እንዴት ነው የምንከፋፈለው? ስልጣን እንዴት ነው የምንከፋፈለው? ምን አይነት ሀገር ነው እኛስ መኖር የምንፈልገው? ለልጆቻችን ልጆቻችን የምናወርሰው መሰረቱን እንዴት እናስቀምጠው የሚለውን መወያየት ያስፈልጋል። እንደ ኢትዮጵያ ያለ ሀገር ብዙ ህዝብ ያለበት፣ ብዙ ተጻራሪና ተፎካካሪ ፍላጎቶች ያሉበት፣ ብዙ የግጭት ታሪክ ያለበት ሀገር ውስጥ አንድ ሰው ሀገርን አሻግራለሁ ማለት በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እድል አስመልጠውናል። ምናልባት የእኛም ካልኩሌሽን የሳሳተ ነበረ እና የመጀመሪያ ንግግር የሚሆነው ወይም ደግሞ ለሌላ ያን እድል የሚኖረው ሰው መሆን ያለበት ኑ ለሀገራችን ዲሞክራሲ መሰረት አብረን እናስቀምጥ
ይሄ ከደህነት አውጣችኋለሁ፣ እዛ አደርሳችኋለሁ፣ ሰማይ አወርዳችኋለሁ አይሰራም። ብቻህን የምታሻግረው ሀገር ፈጽሞ አይኖርም። ፓርላማ ውስጥ የሚኖሩት 547 ሰዎች ብቻ ሳይሆን ፓርላማ ያልገቡትም ያሸነፉትም ያሸነፉትም ውጭ የሚያሉት አገር ያሉትም በአንድ ጣሪያ ስር ቁጭ ብለን ምን አይነት ሀገር፣ ምን አይነት ህግ፣ ምን አይነት ፖሊሲ የሚለው ላይ መደራደር ነው መሆን ያለበት። አዲስ ሶሻል ኮንትራክት እዚህ ሀገር ያስፈልጋል። አዲስ ማህበራዊ መግባባት ያስፈልጋል። ማህበራዊ መግባባት ደግሞ አንድ ግለሰብ የራሴ እቺ ሀገር መሆን አለባት ብዬ ማስበው ሀሳብ አለ። ያ ግን የኔ ነው። ያን ሀሳብ አቅርቤ ወይ ተቀባይነት ያገኛል ወይ ተቀባይነት አያገኝም ወይ ይሻሻላል፣ ግን ይወፍራል አብሮ መሆን ያለበት እንጂ በግለሰብ ደረጃ ይሄን አረግላችኋለሁ ብዬ ለዚህ ሀገር ህዝብ ቃል መግባት ነገ ቃልን ማጣፍ ስለሚያመጣ እዛ ውስጥ ገብቼ ኢኮኖሚውን በደርዘን አሳድግላችኋለሁ፣ ዲሞክራሲውን አንበሸብሽላችኋለሁ፣ በዓለም አንደኛ በአፍሪካ ሁለተኛ ያደርጋችኋለሁ አላለውም ስለማይሆን። በጣም አሪፍ። እንግዲህ ደግሞ ካሸነፍክ አሁን ያሉት ጠቅላይ ሚኒስትር ወርደው በሰላም እንግዲህ ያስረክባሉ የሚል ተስፋ አለኝ። እጣ ፈንታቸው ምን ይሆናል? በአንተ አስተዳደር በሙያቸው ትቀጥራቸዋል ወይንስ የአንተ አማካሪ ታደርጋቸዋል? አወራረዱ ወሳኝ ነው። በነገራችን ላይ ማንኛውም መሪ በሰላም ሳይሸነፍ ራሱ ለሀገርና ለህዝብ ሲል የሚለቅ መሪ በሰላም ይኖራል፣ ክብር ይኖረዋል። እዚሁ ሀገር እኔ ኃይለ ማርያምን ወሰደው። በጉልበት የወጡ የወረዱት መንግስቱ ኃይለ ማርያም በስደት ነው የሚኖረው። ከእሱ ጋር አብረው የነበሩት ግማሾቹ እስር ቤት ነው የማቀቁት፣ ግማሾቹ ተጨረሱ፣ ግማሾቹ ተሰደዱ። ኃይለ ማርያም ጠቅላይ ሚኒስትር ነበረ። እሱ ብቻ አይደለም፣ ሳሞራም ጭምር ብዙ ነገር አጥፍተው ስለነበርኩበት ስለማውቀው እኮ ነው። ሁሉንም ምሽግ ንደን ነው ያሸነፍናቸው የሚል ሰው ካለ ተሳስቷል። አይደለም፣ ሶስት ምሽግ ነበራቸው። በክልሎች ላይ ያላቸው ምሽግ ናና በፌዴራል ያለውን መናድ ስንጀምር በድርድር ነው የለቀቁት። የሙጥኝ ብሎ እስከ መጨረሻው አንድ ጥይትና አንድ ሰው እስኪቀርብ ይል ኖረው ኃይለማርያም ዛሬ ወይ ዘብጥያ ነበር የሚኖረው፣ ወይ ይሰደድ ነበር፣ ወይ ሞቶ ነበር። ዛሬ ኃይለማርያም ግን ተረስቶ ግን በሰላም ኢትዮጵያ ውስጥ ይኖራል። ያቺ የመጨረሻ ብዙ ነገር በሱ ጠቅላይ ሚኒስትር ጊዜ ራሱ ያድርገው ሌላ ያድርገው ብዙ ነገር ተደርጓል። ያቺ ግን የመጨረሻ ውሳኔ ኃይለማርያም ኢትዮጵያ ውስጥ ተከብሮ እንዲኖር አድርጎታል ዛሬ። ስለዚህ ሁሉም መክረው ስልጣን የዘላለም አይደለም፣ እድል ነው የሚያመጣን። እስካለንበት ድረስ የሰው ጸባይ ነው ለመቆየት መሞከር። መጨረሻ ላይ ግን once you see the writing on the wall, when you see the writing on the wall, you should also see the light at the end of the tunnel. ያ ወሳኝ ነው። ስልጣን ላይ ወጣ ሰው መውረዱ አይቀርም፣ ምንም ይቁይ እንጂ መውረዱ አይቀርም። ብዙ ሀገሮች ለምሳሌ ትዝካ ላይ ያኔ ጽፍ ነበረ፣ የአረብ ስፕሪንግን እከታተለው ስለነበረ ቤን አሊ የቱኒዚያው መጨረሻ ላይ ስታየው ለቀቀና ሳውዲ ሄደ። ጋዳፊ ግን እስከ መጨረሻው ሄዶ ተዋርዶ እንደ ውሻ ሞተ። ስለዚህ ለሁሉም መክረው ራሴ በእነሱ ቦታ ቢሆንም አደርገው ሙሉ በሙሉ ራሱ ባትሸነፍ እድል እንኳን ቢኖር አልመኸው ጀምረው ያልጨረስከው ፕሮጀክት ራሱ ቢኖር አንዳንዴ ሀገርና ሕዝብን አስቀድሞ ስልጣንን የሙጥኝ ለማለትና መልቀቅ ለራስም ለሀገርም ይጠቅማል። መውረድ ለማይቀር ለማድረግ። ስለዚህ ለሕዝብም ለአሸናፊዎች ደግሞ የምመክረው አፋን ኦሮሞ ተረታል ተደበርቴ ጉንዶ ታፍቴ ጉዶ ይባላል። ያለፈው ጊዜ እንደ ሰፌን ነው፣ ትንሽ ነች፣ በሰፌን ነች። የተረፈው ግን እንደ ቁና ትልቅ ነው። ስለዚህ
በስልጣን ላይ የነበሩ ግለሰቦችም ሆኑ ቡድኖች ብዙ ወንጀል ብዙ ስህተት ይሰራሉ። አንዴ ስልጣን ከለቀቁ ግን ወደ በቀል መሄዱ ጥሩ አይደለም ባይ ነኝ። ኦፍኮርስ ይሄ ብዙ ያስተቸኛል። ህወሓቶች ብድር ሳያወራረዱ ስልጣን እንዲለቁ ለቀው በሰላም እንዲኖሩ ከገፉት ግለሰብ ጋር አንዱ በመሆኔ ኢህአዴጎች 27 ዓመት ሀገር በዝብዘው ሀገር ዘርፈው ከነሱ ውስጥ ትንሽ የሚሻሉ ስልጣን ይዘው ይቀጥሉ ብዬ ሀገርን በማሳመን ላይ ሚና ስለነበረኝ ትላንት ያደረግከው ተመልከት ዛሬ የሚል ተቺ ይመጣል። አይ ስቲል ብሊቭ ኢት። ብዙ ሀገር አጥንቻለሁ። አሁንም ቢሆን አሸናፊዎችም ወደ ስልጣን የሚመጡ ግለሰቦች ወይም ቡድኖች ሆደ ሰፊ ሆነው መሄዱ የተሻለ ይመስለኛል እና ለራሴ የምከተለው የሆነው የሚሆነው። እንግዲህ አሁን ያለ ስፒቹን ነገርከኝ። ጠቅላይ ሚኒስትሩ ውሳኔ ደግሞ እንግዲህ እንደነገርከኝ እንደሳቸው ይወሰናል ያልከው፣ ኢትዮጵያን ለምሳሌ ግለጻት፣ በአጭር ቋንቋ ወጥባ እንዴት ትገልጻታለ? አሁን ባለው ሁኔታ ብዙ እድል ያላት ብዙም አደጋ የተጋረጠባት ሀገር ናት። ይሄ የተጀመረው ሽግግር ያለ ከፍተኛ ጦርነትና ያለ አብሶሉት ዊነር አብሶሉት ሉዘር አልተፈጠረም። ፍጹም አሸናፊም ፍጹም ተሸናፊም አልመጣም። ይሄ የፈጠረው እድል አለ። ወደ ዲሞክራሲ ለመሸጋገር ሀገርን ለማስቀጠል እድል አለ። በጦርነት የሚመጣ ለውጥ አብሶሉት ዊነር እና አብሶሉት ሉዘር ይፈጥራል። ፉል ሪቮሉሽን ስታደርገው ተሸናፊው ሙሉ በሙሉ ይንኮታኮታል። አሸናፊው ሙሉ በሙሉ አሸንፎ ከዜሮ የሚጀምርበት እድል ነው የሚፈጠረው። ከዛ ይልቅ አሁን ያለው እድል ለ50 60 ዓመት ከነ መንግስቱ ነዋይ ጀምሮ ከነ ዋቆ ጉቱ ዘመን ከነ ታደሰ ብሩ ጀምሮ ሲታለም የነበረው ፍትሐዊ የሆነ ዲሞክራሲያዊ የሆነ ሰላማዊ የሆነ የፖለቲካ ስርዓት ስርዓተ መንግስት ለመገንባት እድሉ አለ። ግን እድሉን እያጨናገፍ ነው ነው ባለፈው አንድ አመት ተኩል ኃጢአት ነው የተሰራው እዚህ ሀገር ላይ። የማይገኝ ጎልደን ኦፖርቹኒቲ ነው ለዚህ ሀገር የመጣው። በጣም ጥቂት ሀገሮች ያገኙት እድል ነው። በስልጣን ላይ የነበረው ስርዓት ሳይፈረካከስ ወደ ሽግግር መምጣትና ተቃዋሚው አብሶሉትሊ ሳያሸንፍ ሙሉ በሙሉም ሳይሸነፍ አንድ ሀገር ውስጥ መግባት የተቻለበት ፖለቲካ ምህዳሩን ማስፋት የቻልንበት እድል ሳንጠቀሙ ተመልሰን ፖለቲካል ምህዳሩ እየጠበበ ያለበት ያ የነበረው ደስታ ያ የነበረው ጁብሌሽን ተመልሶ ወደ ጥርጣሬ፣ ወደ ግጭት፣ ወደ ሽኩቻ፣ ወደ መገዳደል የገባበት ነው እና ትልቅ እድል ነበረን። ያን እድል እያጨናገፍነው ነው። ወደፊት እንግዲህ ምርጫው ይደረግ ብለዋል። ከምርጫ በኋላ ቅድም እንዳልኩ ምርጫውን ስናሸንፍ የምናደርገው ሪሴት ነው። መስከረም 2020 ላይ ኢትዮጵያን ወደ ኤፕሪል 2018 መመለስ ነው ፈልገው ነው። ያንን ሚስ ያደረግነው ሁለት ዓመት መልሰን ልንኖረው ይገባል። መልሰን አዲስ ሶሻል ኮንትራክት፣ አዲስ ውይይት፣ ድርድር ማድረግ የነበርንበት ሳናደርገው የሮጥንበትን ተመልሰን መስራት ያስፈልጋል። ያን ከሰራን እድል አለን። ያን አይደለም እንደ ትላንትናው አዲስ አምባገነናዊ ስርዓትን መሰረታለን ተብሎ የሚካሄድ ከሆነ እንደ ትላንትናው በጣለው ጣለውና ጥሎ ማለፍ ጨዋታ እንሄዳለን ተብሎ የሚካሄድ ከሆነ ከፍተኛ አደጋ እዚህ ሀገር ላይ ይፈጠራል። አምባገነናዊ ስርዓት መመስረት እዚህ ሀገር ፈጽሞ አይቻልም። አምባገነናዊ ስርዓት ለመመስረት ሶስት ወሳኝ ፋውንዴሽኖች ያስፈልጋሉ። ማህበራዊ፣ ሴኪሪቲ እና ፖለቲካዊ መሰረት ሊኖር ይገባል። የፖለቲካው ሁኔታ በጣም ፖላራይዝድ ነው። አምባገነናዊ ስርዓት ለመመስረት አይፈቅድም። ኢኮኖሚ በጣም ተዳክሟል። አምባገነናዊ ስርዓትን ጀስቲፋይ ለማድረግ የሚያስችል ኢኮኖሚ የለም። የሴኪሪቲ ሴክተሩም ተዳክሟል። ጨፍልቆ እንደ ትናንትናው ለመግዛት የሚያስችል ሴኪሪቲ እዚህ ሀገር የለም። ይህን ስለነበረ ባለፈው ሁለት ዓመት ተሞከረ፣ አልሰራም። ስለዚህ ኢትዮጵያን ትልቅ እድል እንዳላትና ትልቅ አደጋ እንደተጋረጠባት ለዚህ ትውልድ ደግሞ ይሄንን እድል ሚስ የምናደርገው ከሆነ ታሪክ ይቅርም አይለን።
ታሪክ ይቅርም አይለን ሰክሲድ ላለማድረግ ደግሞ ምንም አይነት ኤክስኪውዝ ምንም አይነት ምክንያት የሌለን እንደሆነ ነው ማየው። ግን እንደው አሁን እናንተ ፓርቲ ካሸነፈ ነው እንደዚህ አይነት እድል ውስጥ ምናምን መስነ ወደ ሁለት አመት በነበረው እድል ውስጥ መልሰን እንከታታለን ሀገሪቷን ያልከውና አሁን ግን ብዙ ተተቻላችሁ። አሁን እናንተ ኦፌኮ እንግዲህ የተቀላቀልከው ፓርቲ ሱ ለበደም እንደሚዳለን ግን በደም እየተንከሳከሰ ያለው እንግዲህ ምርጫ ቦርድንም ቢያስቆጣ እየተንከሳከሳችሁ ያላችሁ ኦሮሚያ ክልል ነው። ኦሮሚያ ክልል ብቻውን ብታሸንፉ ደግሞ መንግስት መመስረት ማትችሉበት አካሄድ ነው። እንዴት ነው እርስ በርስ አይጣረስ? እንግዲህ ያው እኛ የሀገራዊ ፓርቲ ብንሆንም ትልቁ እንቅስቃሴያችን በኦሮሚያ ውስጥ ነው። ከቤተ መጀመር መቻል አለብን። እንቅስቃሴን እያደረግን ያለው ኦሮሚያ ከኦሮሚያ ውስጥ ነው። ኦሮሚያ ደግሞ ሁሌ እንደምለው ለኦሮሚያ የሆነ ነገር ለኢትዮጵያ ይሆናል፣ ለኢትዮጵያ የሆነ ነገር ለኦሮሚያ ይሆናል። አንዱ እሱ ነው። ኦሮሚያን በደንብ እያንቀሳቀስን ነው፣ እየገነባን ነው። ግን ገና በቅርቡ ነው የጀመርነው በአብዛኛው እንቅስቃሴ። ኦፌኮ እንደምታውቀው 23 ዓመታት በምስረታ ላይ ያለ ድርጅት ነው። አብዛኛውን ጊዜ ግን በእስር ቤት የቆየ ድርጅት ነው። አመራሩ በእስር ቤት የቆየ ድርጅቱ እንዳያድግ አመራሩን ብቻ ሳይሆን ከታች ያለውን መዋቅር በጣም በማዳከም በመግደል በማሰር ከሀገር በማሰደድ ስለቆዩ ድርጅቱን መልሶ የማጠናከር ስራ ነው እየተሰራ ያለው። ኢትዮጵያን ደግሞ ብቻችንን እናስተዳድር የሚል ፍላጎት የለንም እኛ። ኢንፋክት ኦሮሚያ ውስጥም ራሱ ከሌላ ሁለት ድርጅቶች ጋር ጥምረት ፈጥረናል። ብቻችንን ለኦሮሚያም ለኢትዮጵያም ብቻችንን ፍቱን የሆነ መድኃኒት አለን፣ ፈዋሽ መድኃኒት አለን የሚል እኛ ብቻ ነን የምንችለው የሚል ፍላጎትም የለንም። ለምታውቀው ፕሮፌሰርም የፖለቲካ ምሁር ናቸው። ሌሎቹ አብረው ያሉት በፖለቲካ ውስጥ ሰፊ ልምድ ያላቸው ናቸው። እኔም ከዛው ባክግራውንድ ስለምመጣ በጥምረት ነው የምናምነው። ከዚህ አንጻር በኦሮሚያ ላይ ከሶስት ድርጅቶች ጋር ጥምረት መስርተናል። በፌዴራል ደረጃ ላይ ከብዙ ድርጅቶች ጋር ከሶማሌ ክልል፣ ከሲዳማ፣ ከደቡብ በተጨባጭ አሉ። እነዚህ መስርተናል። ምርጫ ቦርድ አስገብተናል። ስማቸውን ያው ጊዜው ሲመጣ ታየዋለህ። ስለዚህ በሀገራዊ ደረጃ ጥምረት ፈጥረናል። ስለዚህ ድርጅቶቹ በየክልላቸው እንዲጠናከሩ እንዲያሸንፉ፣ በፌዴራል ደረጃ ደግሞ አብረን አሸንፈን የጥምረት መንግስት ለመመስረት ነው እየሰራን ያለ ነው። እና ገና አሁን የጀመርነው እንቅስቃሴያችን ከአጋሮቻችን ጋር በስፋት የምንሰራ ይሆናል በሚቀጥሉት ወራቶች ውስጥ። እኔ እንደው አሁን ስለ ጥምረትም ስለ እንቅስቃሴያችሁ ስንናገር እንግዲህ የምርጫ ቦርድ የምርጫ ቅስቀሳ ጊዜ ገደብ አለው። ከሱ ውጪ እናንተ አሁን በሰፊው እየተንቀሳቀሳችሁ ነው። በደንብ ስራቁን ምናምን በደንብ አጠቃላችሁ። አሁን ደግሞ ከትንሽ ጊዜ በኋላ ደግሞ ፕሮግራም አላችሁ ደግሞ ወደ ሌላ ኦሮሚያ። ይሄ ገደብን መተላለፍ አይደለም፣ ሊሆን አይችልም። ደንብን መተላለፍ ሊሆን አይችልም። የተምታታ አመለካከት ነው ያለው። አንድ ፖለቲካ ድርጅት በአምስት ዓመት ውስጥ ህጋዊ ፈቃድ እስካለው ድረስ በማንኛውም ጊዜና ቦታ ህዝብን የማወያየት ራሱን የማስተዋወቅ በአዳራሽ ይሁን በአደባባይ በትንሽ ሰዎች ይሁን በብዙ ማወያየት መብቱ ነው። በሁሉ በአምስቱ ዓመት ውስጥ ለምሳሌ ምርጫው ተካሂዶ በማግስቱ ይህን ማድረግ መጀመር ይችላል። እንቅስቃሴ የፖለቲካ ፓርቲ እንቅስቃሴ የሚታገተው ለሶስት ለአራት ቀን ብቻ ነው። ምንም እንቅስቃሴ የሚከለከልበት ሶስት ነች አራት ቀናለች ሊደርስ ይችላል። ከዛ ውጪ ገንዘቡ ካለህ አቅሙ ካለህ ማደራጀት መቀስቀስ ማነሳሳት ይችላል። ህጉ እኮ ክሊርሊ አድርጓል። ክሊርሊ የተቀመጠ ነው፣ ጊዜ አለው። ልክ ምንጫ ቦርድ ያስቀመጠው ይሄ ልክ አይደለም ነው ወይስ? ይሄ ሶስቱ ፖለቲካ ድርጅቶች እጩዎቻቸውን ለእጩዎች ነው እጩዎቻቸውን አስመዝግበው እጩዎቻቸው በምርጫ ቦርድ ቬት ተደርገው ያቺ ሶስቱ ወር በምርጫ ቦርድ ድጋፍ፣ በተለያዩ ተቋማት ድጋፍ፣ ለምሳሌ በዛ ሶስት ወር ውስጥ የቱ ላይ እንደረጉ አላቅም እንጂ ለምሳሌ በስራ ላይ ያሉ ሰዎች ከስራ ወጥተው መንቀሳቀስ የሚችሉበት የተለያዩ ጥቅማ ጥቅሞችና መብቶች ስፔሻል ፕሪቪሌጅ የሚሰጥበት ነው። ሶስቱ ስፔሻል ፕሪቪሌጅ ለፖለቲካል ድርጅቶቹ እና በተለይ ደግሞ ለተፎካካሪ እጩዎቹ የሚሰጥበት ነው ያ ሶስቱ ወር።
እንጂ በዛ 3 በ5 አመት ውስጥ ድርጅትን የማጠናከር አንዳንዴ በተለይ ከገዩ ፓርቲ የሲነሳ ያስቆኛል። በየወሩ አይደለም የድርጅት ኮንፈረንስ እየተባለ የ20 ቀን ትሬኒንግ እየተባለ የግንቦት 20 ምናምን እየተባለ ሲቀውጡ አይደለም የሚኖሩ ግን ነው እሱ ሳይሆን እንደው አቶ ጀዋር መልህ ብልጽግና ነው የምትለኝ ይመስለኛል ካሳሳትኩኝ ገዢው ፓርቲ አይደለ መጥለው እሺ ያድግ ልትፈልጋል ለምሳሌ እነሱ ስለጣሱት እናንተ መጣስ ያ ነው አልጣሱትም እያልኩ ያለሁት አልጣሱም እንዴ ፖለቲካ ድርጅት ህዝብን የሚያንቀሳቀሰው ህዝብን የሚያሰልፈው ህዝብን የሚቀሳቀሰው ያቺ 3 ወር ብቻ ካደረገ ከሆነ በአምስት አመቱ ምን ይሰራል በ3 ወር ምን ተየተለየ ታረጋለ ልክ እንዲ ነው አዎ በ3 ወር ድጋፍ ነው የሚሰጥ ለምሳሌ ሰራተኛ ከሆንክ ከሰራ ሳትባረር ከስራ ወጣህ መጥቶ ፍቃድ ይሰጥ ኦሬዲ ሪጅስተርድ ካንዲዴት በመሆነ ስፔሻል ፕሪቪሌጅ አለ ለምሳሌ በዛ በአምስት አመት ውስጥ በራስ ላይ ወስነህ ነው የምታረገው በዛ 3 አመቱ በዛ 3 ወር ውስጥ ግን የመንግስት ሚዲያ አጠቃቀም የተለያዩ ላንተ ለዛ ለእጩም ለፓርቲው የሚሰጥበት ስፔሻል ፕሪቪሌጅ ስፔሻል ሲዝን ነው እሱ እንጂ በአምስት አመት ውስጥ 3 ወራት 3 ነው መሰለኝ 3 ወራት ስፔሻል የሆነ ድጋፍ ትብብር ጥበቃ ምናምን የሚደረግልህ ጊዜ ነው በዛ በአምስት አመት ውስጥ ህዝብን ማንቀሳቀስ ማነጋገር አባል መመልመል ማደራጀት ያንተን ባላንጣ መንቀፍ መብት ነው ይሄን ስታደርግ ደግሞ የህዝብ ተቋማትን መጠቀም ትችላለህ ስቴዲየሞችን የህዝብ ይሁን የመንግስት አይደሉም ነገራችን ላይ የህዝብ ነው ፐብሊክ ናቸው ፐብሊክ ናቸው መጠቀም ትችላለህ ፖሊስ ደግሞ ልክ እንደ ማንኛውም ለምሳሌ ሰልፍ መጥራት የፖለቲካ ድርጅት በአምስት አመት ሰልፍ መጥራት ይችላል አይችልም ይችላል ያው እኮ ነው ሰልፍ መጥራት ይችላል ስብሰባ መጥራት ይችላል ወርክሾፕ ማድረግ ይችላል የተለያዩ ነገሮችን መስራት ይችላል በዛ በአምስት አመት ውስጥ ምንም አይነት ገደብ የለም ያቺ 3 ወራ ስፔሻል ፕሪቪሌጅ በተለይ ከእጩዎች ጋር ተያይዞ የሚደረግ ስፔሻል አክሰስ ለመንግስት ተቋማት የሚሰጥበት ጊዜ ነው በጣም እንግዲህ እቺን ጥያቄ ሁሌ እየጠይቃለሁ ይዛሬ አስተውስኳት ለልጅህ ማውረስ የምትፈልገው ልዩ ታሪክ አለ ደሞ ከልጅ ከጨመርክ ነው ለልጆች ይሆናል እንዳትረሳ ዘንድሮ ሁሉም ነገር አየር ላይ ነው ያዩታል አባቴ የተቻለውን ሞክሯል በጣም እንዲመጻደቅብኛ እንዲኮራብኝ አልፈልግም ግን አባቴ ያሰበውን ያለመውን ለማሳካት ለተቀንጥሯል ሞክሯል የኔን ፈለግ ተከትሎ ፖለቲከኛ እንዲሆን አልፈልግም የኔ አጫጫቢ ምን እንዲሆን አልፈልግም የኔን አይዲዮሎጂ ምን እንዲከተል አልፈልግም አባቴ ግን ባመነበት መስመር ላይ ዝም ብሎ ቁጭ ብሎ ጊዜውን አላባከነም በወሬ ጊዜውን አላጠፋም ከልጅነቱ ከትምህርት ቤቱ ጀምሮ እስከ ህይወት ፍጻሜው ላለመበት አላማ ላሰበው አላማ ሞክሯል እሱን አይቶ ልጅም ደግሞ በመረጠው ፊልድ በመረጠው አላማ ላይ ከኔ አንድ ነገር እንዲወርስ እንፈልገው ላሰበው አላማ ላስቀምጠው አላማ ሜዲሲን ይግባ ምንም ይግባ ምን ሙዚቀኛ ይሁን አርቲስት አይ ዶንት ኬር ለዛ ለዓላማው ሌት ተቀን እንዲተጋ በቁርጠኝነት እንዲሰራ ፈልጋለሁና ያን ከኔ ሆፕፉሊ ያን ከኔ ይወርሳል ብዬ ተስፋ አለኝ ኦሬዲ ደሞ ቆይ በጣም ቶከቲው ነው እኔ ግን ስሙን ኦሮሞ ነው ያልከው አዎ ሰምተህ ታውቃለህ ሌላ ኦሮሚያ ክልል ላይ ኦሮሞ የሚባል ስም እኔ መጀመሪያ ይስማ ነው ኦሮሚያ አለ ኦሮሞ አንድ ሁለት ሰው ብቻ ያለው የወጣው ፌስቡክ ላይ ቆይ ያወጣ አይደለም ምክንያቱም ትግሩ መሀከል ነበርና የዛ ጊዜ ፌስቡክ ላይ ያው እናቱ ሴት ከሆነች ኦሮሚያ ወይ ኦሮሞን ላለን ትል ነበረ ግን ያው ፌስቡክ ይወስን ብለን ስማውጡለታል እና የዛ ጊዜ በጣም ከወጡ ስሞች ውስጥ ባይጻህዬ ማስተር ፕላን ኦሮሞ ፕሮቴስት ምናምን ነበርና አልተስማሙም ከዛ በቃ ለኦሮሞ ህዝብ ስለሆነ ይወሰን ነው በቃ ለይሰጠ ነው
የእናትየው ውሳኔ ነው በአብዛኛው በቃ ኦሮሞ ነው ባለው በሚል ነው እና ኦሮሞ ያል ነው አሁን እና ነው ኮንፊውዝ የሚሆን ይመስለኛል ራሱንም ህዝቡንም እናንተ ስለሚል ግን ደስተኛ ጻን መጽሐፍ ጽፋን ነው ድራፍቶች ሰርቻለሁ አንዱ ትዝ ስለዚህ ለማታ ስል ከሁለት አመት በኋላ እቺን ሽግግር ደግፌ ወደ ትምህርት ቤት መመለስ ፈልጋለሁ ድራፍቶች ጽፌያለሁ የራሴን ህይወት ሂደትም ደግሞ አንዳንድ የፖለቲካ አመለካከቶችን ድራፍቶች አሉኝ ግን ጥሩ መጽሐፍ እንዲወጣ ስለምፈልግ ዝም ብዬ ግራፍ ግራፍ አድርጌ ላወጣው አልፈልግም የነበረኝ ህልም ወደ ዩኒቨርሲቲ መለስና የፒኤችዲ ቲሲስ አድርጌው ሰብስታንቲቭ በሆነ መልኩ ለሚቀጥለው ትውልድ በደንብ ሬፈረንስ ሆኖ በደንብ ጠለቅ ብሎ በሌሎች ቲዮሬቲካል እውቀትም ጠንካራ አድርጌው በጠንካራ ምሁራን ስርም እንትን ያልኩት አንዱ ስለ ሴኩላሪዝም ላይ የማህበረሰብ ሃይማኖትና መንግስት ሪሌሽንሺፕ ላይ ነው ስነ ጫርጫር ያደረገ የነበረው ሌላው ስለ በተለይ ዳይቨርሲቲ ማኔጅመንት ላይ ኖቶች አሉኝ በድራፍት ነው የተበጫጨቁ ሌላው በራሴ ባዮግራፊ እና እንዴት ነገሮችን ሳይ እንደመጣው ያው በዩኒቨርሲቲ ውስጥ ጨርሳለሁ የሚል ግምት ነበረኝ አልተቻለም አሁን አንዳንዴ ለሰው ወይ ለስታቸው እንዳይጨርሱ እንደላለሁ ግን ሰው የሚሰራው ስራ እንደራስ ስራ አይሆንም በተለይ መጽሐፍ ደግሞ በደንብ ቁጭ ብዬ ተረጋግቼ ሳልረበሽ ማስቀመጥና በደንብ ኤዲት ላደርገው ፈልጋለሁ ጊዜው አልተገኘም ግን እስቲ ሞክራለሁ በጣም አሪፍ እንደ አንድ ደሃ ያማራን አርሶ አደር ላንተ እንዴት ይመስላል እንዴት ተመዝነዋል እንደማንኛውም ደሃ የኦሮሞ ገበሬ ስለዚህ አንድ የአማራ ጎረምሳና አንድ የኦሮሞ ጎረምሳ አንተ ልብ ውስጥ ሚዛናቸው እኩል ምንም ልዩነት የላቸው ሁለቱም በአንድ የፖለቲካ ምህዳር ውስጥ ያሉ የፖለቲካ ፎርሙላውን ካስተካከልንላቸው ሀገር ሊነገነቡ የሚችሉ ወጣምሻዎች መሆናቸውን የፖለቲካ ምህዳሩን ካበላሸናቸው ግን ራሳቸውንም ሀገርንም ሊያጠፉ የሚችሉ ትኩስ ኃይል በፋኖሮሞ ተረት አለ ወጣት የሚገለጽበት ለፋዱፋ ነፋጩፋ ይባላል ለፋዱፋ ማለት እያደገ ያለ ከመሬት ሰውነቱም ድፍን ጉልበቱ ድፍን አይምሮ በጣም ፈርታይል የሆነ ነው ስለዚህ ለዛ ነው ለዚህ ሀገር መስራት የምፈልገው ፖለቲካውን ማስተካከል ነው ስራው ይሰራል ብዙ ጊዜ እዚህ ሀገር ልክኛ ዩኒክ ይሆን የተለየን ሌላ ሀገሮች እኛ ያለንን ችግርና ስፋት የሌላቸው ያስመስላቸው ያለው እኔ ብዙ ሀገር ሄጃለሁ ብዙ በማት ሀገር ሄጃለሁ በጣም በጦርነት በጣም የተጎዱ እንደነ ስሪላንካ ሀገር ጦርነት አቮይድ አድርገው ሪሊቲቭሊ ሰስቴይነብል የሆነ ዴቨሎፕመንት ያመጡት እንደ ኮሪያ ማሌዥያዎችን አይቻለሁ ላቲን አሜሪካ ሀገሮችን አይቻለሁ እና ከዛ አንፃር ሁሉ ነገር የሚለየው ሪሊ ፖለቲካውን እንዴት ማኔጅ እንደምታደርገው ነው ኢንዶኔዥያ እና ማሌዥያ ጎን ለጎን ብታይ ኦልሞስት ተመሳሳይ ማህበረሰብ አንዱ ግን በሚገርም መልኩ ባህሉን እና ምኑ ሳይለውጥ ሞደርኒቲ ኢኮኖሚክ ግሮዝ ያመጣ አንዱ ግን ምስቅልቅል ይወጣበት እንታ ያለ ላቲን አሜሪካ ውስጥ ሜክሲኮ እና ኩባ እንታ ያለና ያለው ኮመን ፋክተሩ ፖለቲካውን ማኔጅ ማድረግ ነው ፖለቲካውን ማኔጅ ማድረግ ከቻልክ ለወጣቱ ጋራን የሚነድ ነው ያ ወጣት ጋራን ንዶ መሰረት ልማት እንዲገነባ ወይ ደግሞ ጋራ ገብቶ ሀገር በጦርነት እንዲያፈርስ ማድረግ ይችላል ከሁለቱ አንዱ ማለት ስለዚህ የፖለቲካ ሊቃን ያገሪቱ ሊቃን ኃላፊነት ወጣቱ ወደ ጦርነት የሚጋብዝ ሳይሆን ሀገር ወደ ገንባት የሚያደርግለትን የፖለቲካ ፎርሙላ ማምጣት ነው ለዚህ ነው የአንድ ግለሰብ የአንድ ቡድን ትምህርት ቤት እያለሁ ዩኒቨርሲቲ እንደገባሁ ዩኒቨርሲቲ እንግዲህ በጣም የመጀመሪያ ሁለት ሶስት አመት በጣም ጣፋጭ ትምህርት ነው ተማረውና
ብልጭ ይልልሃል በቃ ሁሉን ነገር ያወቅ አዲስ ሐሳብ ያገኛ ይመስላል እና በቃ ከዛ ውጪ ያለ ሐሳብ በሙሉ የተሳሳተና በዚህ ሁሉም ሰው አንተ የምትለውን ቢቀበል ዓለም በቃ ጉደኛ እንደምትሆን ይመስላል ስታነብ ግን ካንተ በፊት አንደኛ ያን ሐሳብ ሰው አይቶት መክሮትን አንዳንዱ እንዳልተሳካ ትረዳለ እና ለዛ ነው ለዚህ ወጣት አማራ ይሁን ኦሮሞ የፖለቲካ ልዩነቶች አሉ ያማራና የኦሮሞ እንደኔ አሁን ባለፈው ሲታችሁ ነበር አማራና ኦሮሞ እንደ ብሔር ብቻ አይደለም መታየት ያለበት እንደ ፖለቲካል ኮሚኒቲ መታየት መቻል አለበት እና የፖለቲካ በሁለቱ ያማራና ኦሮሞ ፖለቲካ ሊቃም ማከል በድርድር በውይይት ሁለቱም ማህበረሰብ አንዱን የበላይ አንዱን የበታች ማያደርግ አንዱን ገፍቶ አንዱን ተገፊ ማያደርግ ከዚህ በፊት የነበረውን ታሪክ ማያስደግም የማይክድ ስምምነትን ሊፈጥር የሚችል ባርጌን ድርድር ስምምነት መፍጠሩ ያወጣት በየፊናውም አብሮም ሀገር ሊገነባ የሚያስችለውን ፎርሙላ ማስቀመጥ ይችላል የሚል ተስፋና ግምት ነው ያለኝ። ጆሃር በጣም አወዛጋቢ ሰው ነው ይለዋል። እንደውም አወዛጋቢ በጣም ያስደስተዋል ይባላል። ሆነ ያ አወዛጋቢ ሰው ነው ይተላል። አውቃም ታረጋቸው ነገሮች አሉ ፖለቲካው ላይ አንዳንዴ ያው አንዳንዴ ነገሮች ዶርመንት ሲሆኑ መንቀሳቀስ አስፈልጊ ስለሆነ አጀንዳ ሴት ማድረግ ወዳለሁ። ለምሳሌ ምርጫው ጉዳይ ወሰደው ምርጫ የመጣ ነው ይደረጋል አይደረግም ምንም ይባላል ምንም እንቅስቃሴ ያጣይ ምርጫ ቦርድም ራሱን ያዘጋጅም ፖለቲካል ፓርቲዎችም ያዘጋጁም ከውጭ ቁጭ የሰለፈልፍ ቆይቼ እዛ አሜሪካ ሄጄ በቃ ወዳደራለሁ ምናምን ስል ሁሉም ከየቦታው ጋቢን ያራገፈ ተነሳ። አይ ቲንክ የረዳው ይመስለኛል ምርጫ ቦርዶችንም የፖለቲካ ፓርቲዎችም ስለ ምርጫ ውድድር ፉክክር ምናምን ኮሊሽን ቢልዲንግ ምናምን የተጀመረው ከዛ በኋላ ነው። እና ያ እንደዛ አንዳንዴ ማረጋቸው ነገሮች አሉ። ግን አብዛኛው ሰዎች በጣም ሪሞት ከሆነ አካባቢ ወጥቼ በከፍተኛ ፍጥነት የፖለቲካ ምህዳሩ ሰንጥቄ የገባሁና ዶሚኔት ያደረኩ ሰው ከመሆን የተነሳ ያለኝን አቅም እንትንም በጣም አጋኖ የማየት ሁኔታ አለ። ብዙም የተረዱኝ አይመስለኝም ብዙ ነገሮች እንዴት እንዲረዱህ ትፈልጋለህ? እስቲ አንደኛ የሰራሁትን ስራ ወደ ኋላ ተመልሶ ሰው ማየት መቻል አለበት። ሎክ ቀደም እንዳልኩ አይዶን እኔ መስጋና አልፈልግም ግን እዚህ ሀገር አይቻልም የተባለ ነገር ቆሞ ያስደረግነው ከባልደረቦቻችን ጋር ዲሲ ሚኒሶታ ቁጭ ብለን የነበሩትን ክርክር አንዳንዴ ወደ ኋላ ተመልሼ ያያለሁ። እንደሄድኩ አመራሮች ስብስቤ 2005 እንደ ኢሮፓን ቆጣጠር በ2020 15 ዓመት በኋላ የኢህአዴግን ስርዓት መገርሰስ አለብን የሚል ፕሬዘንቴሽን ሳቀርብ አንተ 15 ዓመት በሙሉ በእነኚህ ስርዓት በቃ አንተ ኦፒዲዮ ነው እዚህ ሀገር ይላከ ተባልኩ። አረ ቆይ አይዟችሁ 15 ዓመት ፕላን እናርግና በደንብ ከሰራን ከዛ ወዲህ እንጥላቸው እንችላለን ግን ያቺን 2020 መብለጥ የለባቸው ለዚህ ፕላን እናርግስል ተሳቀብኝ። ሎኖ ተዝካለይ ስለ ሰላማዊ ትግል ዩኒቨርሲቲ ያለው ነው ማጥናት የጀመርኩት ዛዲሲ ኢንተርንሺፕ ዩ ስትሪት እየዞርኩ መጻፍ 2010 ላይ ምታስታውሳለህ መጻፍ አከፋፍል ነበር ሰላማዊ ትግል እና የዛ ጊዜ በተለይ እዚ 2005 ምርጫ ላይ ተሳትፈው ተስፋ ቆርጠው የመጡ ሰዎች ከታት የሚሉበት ጊዜ ነበር ስለ ጦርነትና እኔ ደግሞ ጦርነት ውስጥም ስለቆየው ስለማቀውም ምን ይችላል ሞክር የሚል ነገር ስል ይሄ ደግሞ ይሄ እኮ ሰላማዊ ትግል የሚሰራው በጣም ለሰለጠነ ሀገር ነው እንጂ አሁን ስለ ህንድ እንዴት እናገር ህንድ እኮ በሰለጠነ እንግሊዝ ነበር ስታደረ የነበረው ይሄ አውሬ የሆነ የወያኔ ስርዓት ሲሉ ቆይ እንግሊዞችንም ብታያቸው ኖሮ እዛ ጊዜ ሲያደርጉ የነበሩት አይለይም እያልኩ ትገፋ ነበርና የአይስራም የተባለው የሰላማዊ ትግል ከቀይሮ ጋር በመሆን ወደ ሰላም መስራታችን በዛ ጊዜ አሁን የልካሁን ሚደርስብኝ ትችት በአብዛኛው በኦሮሞ ላይ ፎከስ አድርጌ ሳድራይ ስለነበረ
ወራነኛ ኦሮሞ ብቻውን ስራቱን መጣላችንም የሚል ትችት ይመጣ ነበር። ሁለተኛ እነኚህ ሰዎች በቃ ሌላው ያኔን የሚሆኑት የሚል ነገር ይነማማታ ነበር። ግን እኔ ስራቱን ጣለው። ሁለተኛ ዛሬ የምታየው ሁሉም ሰው በፊናው የሚሳተፍበትን የፖለቲካ መደር መፍጠር ተችሏል። አትሊስት ስናገር የነበራቸውና የሰራውትን አመዛዝ ነው ማየት። ሁሉ ነገር አቃለው ማለት አይደለም። ግን ከድገቴ ከተመርቴ ከኢንተርናሽናል ኤክስፖዠር እቺን ሀገር እረዳለሁ፣ ለውጥ እንዴት እንደሚመጣ እረዳለሁ፣ የራሴን ሐሳብ ለማስረዳት ዝግጁ ነኝ፣ ሞክራለሁ፣ የሌሎችን ለመረዳት ደግሞ አዳምጣለሁ። ስለዚህ እኔ ሰዎችን ለማስደሰት ጊዜ አላጠፋም። እንዲረዱኝ እንደው ጠብር ግፍ ብዬ ለማመጥም አልፈልግም። ያሉንኩት ደግሞ ራሴን ፖሊሽ አድርጌ በጣም ጥሩ ሰው ነኝ፣ በጣም እንደዚህ አይ ዶንት ሰው ሊረዳህም አይገባም። ኖ ሊረዳህ ታገለግላል። አዎ፣ ግን ስለማስረዳት you don't want to get out of your way ከሚረዳ ሰው ጋር መስራት መቻል አለብህ። እንዴ ነው ሲቪሊያኑ ነው ያልኩት? አዎ፣ ሲቪሊያኑ ይረዳኛል፣ ሌላው ግን በሂደት ይረዳኛል። አልቲሜትሊ ግን ባይረዳኝም እሱ እስከተጠቀመ ድረስ አም ፋይን። ምን ነው ያን ስርዓት ያስ የለወጥንበት አካሄድ አብዛኛውን ህዝብ ጠቅሟል አልጠቀመም? የተጠቀመው የነገታቸው አሰፋ ከስልጣን መላቀቅ ይሄ ለውጥ መምጣት የተጠቀመው ቄሮና ኦሮሞን ብቻ ሁሉንም የተጠቀመው ስፔሻሊ የሆነ ፕሪቪሌጅ ኢን ፋክት ዛሬ ተመለሰን እንዳውም ኦሮሞ እየተጎዳ ያለበት ሁኔታ ውስጥ ያለነውና as long as እኔ የምሰራው ነገር እስከተሳካና ሰዎችን እስከተጠቀመ ድረስ ያመስግኑኝ አያመስግኑኝ ይረዱ አይረዱ it's my secondary ነው ለኔ። በጣም አሪፍ። እኔ እንግዲህ በጣም የሚወዱ ጫፍ ድረስ ይሄዳሉ፣ በጣም የሚጠሉ ደግሞ እንደዚሁ ጫፍ ድረስ ነው የሚሄዱት። እኔ የምጠራቸው አድፋጮች ናቸው አሉና አድፋጮች ደግሞ ዝም ብሎ የተቀመጡ እንደሚበዙ ደግሞ ትረዳለህ ብዬ አስባለሁ። እነዛ አድፋጮች ደግሞ አሁን መልሃንተ ወደ ምርጫ ይርክ ስለሆነ ብዙሃኑ አድፋጮች ምን አድፋጮቹ ብዙሃኑ ሰው ደግሞ ካርድ አላቸው። እንዲሁም የሚጠሉን ስትጨምሩ ደግሞ ሊበዙ ይችላሉ። አያሰጋህም? አያሰጋኝም። ማጆሪቲ ሰለንት የሚባለው ብዙ አይደለም። ሉክ አም ሪሊ ጉድ ስትራቴጂስት በጣም ጥሩ ስትራቴጂስት ነኝ። በደንብ አጥንቻለሁ እቺን ሀገር፣ የሌሎች ሀገሮችን ማጥንቻለሁ። ጫወታውን የጫወታውን ህግጋት መስመሯን በደንብ እረዳታለሁ። ምርጫውን ለማሸነፍ የሚያስችለን ስትራቴጂ ነድፈናል። የአደረጃጀት አወቃቀርም አውርደናል። እኛ ለማሸነፍ ሁሉም ሰው ይደግፈን ካልን ያ ሞኝነት ነው። ኢንፋክት ሁሉ ከደገፈ አደጋ ውስጥ ነው የምትገባው። አንተ የምትለውን አድፋጮች ለማሸነፍና ለእኛ ድምፅ እንዲሰጡን ስትራቴጂ አለን። እድል ስጡን፣ አዳምጡን። ባለፉት 10-15 ዓመታት እኔም ሆንኩ ሌሎች የሰሩትን ጠጋ በሉና ተረዱ። እሱን እድል እየፈጠርክ ነው ግጅዋ? ያ ኦፍ ኮርስ መቼም እዚህ ሀገር ኖሮ ባለፉት 5-6 ዓመታት የሰራነው ስራ ዲቦይ የኔ ስራ ታይወድቅም ተብሎ እኮ ተስፋ የተቆረጠበት ሁኔታ ነው። ትልቅ ጠመንጃ ሳይኖረን ሀገር ሳናፈርስ ስንቱ አማጺን ትሪያለ ለውጥ ማምጣት ይቻልንበት የብዙ የስልጣን ጠመንጃ ምናምን ሲሉ ይላሉ። ስልጣን ብንፈልግ ተወዛ አወርስ እኮ መዳደር እንችል ነበር። አሳልፈን ግን ለሀገር የሚጠቅመው እኛ ሪቮሉሽነሪ የሆነውና ሃርላይን የነበረው የኢህአዴግ ስራ ሳይሆን በመሀከል ላይ አብሬጅ የሆኑ ሰዎች ለማናገዱ ወደፊት ቢመጡ ይሻላል ብለን ይሄን ነው። ውኩድ አብዳኔት ይሄን ሁሉ ሰው ይየው እድል ይስጡና ያዳምጡ። ኮንቪንስ ካደረጉ ናቸው ይምረጡን፣ ካልሆኑ
ኮንቪንስ ለሚያደርጋቸው ይምረጡ። ከመምረጥና ከመምረጥ ግን አትቆጠቡ ነው ማለት። እኛን ባላንጣ መረጠ እኛን መረጠ ይዳዝም ማተር። እዚህ ሀገር ውስጥ መንግስት በህዝብ እንዲመረጥ ህዝባዊ መንግስት ማለት በህዝብ የተመረጠ መንግስት ነው። በሽዎች መስዋዕትነት አድርገዋል። በሽዎች ፋይናሊ ይሄን እድል አግኝተናል። አንደኛ ለመምረጥና ለመምረጥ ለመመረጥ ተዘጋጁ። እንዳዝም ማተሮች ፓርቲ ሪሊ እኔ ትልቁ የኔ ኢንትረስት ፕሮሰሱ ነው። የዚህ ሀገር ዜጎች መንግስት ለመጀመሪያ ጊዜ መምረጥ መቻል አለባቸው። ማንንም ይምረጡ። ቅድም እንዳልኩ አልቲሜትሊ መስከረም ላይ የአንድ ፓርቲ መንግስት አይኖርም፣ አዲስ መንግስት ይኖራል። ይሄንን ሰዎች ማወቅ አለባቸው። አዲስ መንግስት ነው የሚኖረው። ያ መንግስት ግን ከዚህ በፊት እንደምናቀው እንደ ኃይለ ሥላሴ እንደ ደርግ እንደነመለስ ዘመን በአንድ ግለሰብ ፈላጭ ቆራጭነት በአንድ ፓርቲ አይኖርም። እሱ አልቋል። እሱ ከእንግዲህ ኢትዮጵያስ ፖለቲክስ ዊል ቢ ፖለቲክስ ኦፍ ኮምፕሮማይዝ። ይሄ ድርድር ሜሲ የሆነ ነው የሚሆነው፣ ኬኦቲክ ነው የሚሆነው። አሁን እንደምናየው መንግስት ተረጋግቶ የሚሄድበት ሳይሆን መውጣት መውረድ ምናምን ኮሊሽን ይፈጠራል፣ ይፈርሳል፣ እንዲያ ነገር ይቀጥላል። ግን ጥሩ ነው ለሀገር። ለአንድ አምስት ዓመት አስር ዓመት እንትን ሊሆን ይችላል። ከዛ በኋላ ግን ፎርሙላውን እናገኘዋለን። እና ለሳይለንት ማጆሪቲው ምን መመከር ፈልገው፣ አንደኛ አምባገነናዊ ቴንደንሲ በገዢው ፓርቲ ላይ እየመጣ ስለሆነ እሱ መገሰጽ መቻል አለባቸው። ሁለተኛ ንቁ ተሳትፎ ያስፈልጋቸዋል። ሚዲያን መከታተል፣ መተቸት፣ መደገፍ፣ ለመመረጥም መዘጋጀት አለባቸው። ካድሬ ብቻ ሀገር የሚያስተዳድርበት ምክንያት ምንድን ነው? የሜዲካል ዶክተር ሆኖ የዚህ ሀገር ሆስፒታሎች እና የዚህ ሀገር የጤና ፊልድ በካድሬ የሚተዳደርበት ምክንያት አይታየኝም። የካድሬ ስርዓት፣ የካድሬ አስተዳደር፣ የካድሬ ውሳኔ የሚያንገሸግሸው ዶክተር ጋዋኑን ለብሶ ወደ ምርጫ በቅቶ ተመርጦ ወደ ማስተካከል መግባት መቻል አለበት። እዚህ ሀገር ማስተዳደር የሚፈልግ የአስተዳደራዊ በደል ያንገሸገሸው ሰው ለመመረጥ መዘጋጀት አለበት። ለመመረጥ ፓርላማ ብቻ አይደለም። በነገራችን ላይ እዚህ ሀገር ከእንግዲህ በኋላ ፓላስ የተቀመጠው ሰውዬ ብቻ የሚወስድበት ዘመንም የለም። ፓርላማው እንደ ድሮ እንቅልፋም አይሆንም። ፓርላማው ብዙ ነገሮችን ይሰራል። አንድ ፓርላመንታሪያን ብዙ ነገሮችን ሼፕ ሊያደርግ ይችላል። እዚህ ሀገር የክልል ምክር ቤቶች፣ የከተማ ምክር ቤቶች፣ ከዚህኛው ምርጫ ቀጥሎ የወረዳና የቀበሌ ምርጫ ይኖረናል። ተመረጥ፣ ሰው ለመመረጥ ይዘጋጅ። ቀበሌ የሚሉት አሁንም አለ እንዴ? አለ። ወረዳ መስሎኝ። አንተ የሆንክ ዳያስፖራ ነህ። ወረዳም ቀበሌም አለ አለ። ሁለቱም በሁለቱም ደረጃ ምክር ቤት ይመረጣል። ሶስት ደረጃ ነው መንግስት ያለው እዚህ ሀገር። የፌዴራል መንግስት አለ፣ የክልል መንግስትና ሎካል የምንለው መንግስት፣ የወረዳና የቀበሌ አለ። እና በዛ ውስጥም በዚህ ምርጫ እሱን አያደርጉትም። ከአንድ አመት በኋላ ነው የሚያደርጉት። ትልቁ ነገር ጀዋርን ደግፉ ፌኮን ደግፉ ምናምን አይደለም። እኛ ድጋፍ አለን፣ ችግር የለውም፣ ይበቃናል፣ የድርሻችንን አናጣም። እኔ እንደው እንዲህ አንድ ጥያቄ ሁሌ መጠየቅ እፈልጋለሁ። ለምንድን ነው ሲቪሊያኑ በጣም ዲፔንድ ያደርጋል? ለምሳሌ ኤሊቱ ላይ ወይም ደግሞ እንደናንተ ፖለቲካውን በደንብ የምትመሩት ላይ። እኔ እንደውም ምልህ በየቦታው ስለምንቀሳቀስ አንድ ሰው ከውጭ መጥቶ አንድ ስራ ሊሰራ አይ ምናልባት ይሄ ምርጫው ይለፍና እስቲ ሁኔታው አያምርም ይላል። ወይም ደግሞ ሙቭ አድርጎ ውጭ ሀገር ለመኖር የሚፈልግ አንድ አባወራ ይሄ ምርጫው ይለፍና ይላል እንዲል። እንደዚሁም ሌላውም ባለሀብት እንደዚህ የሆነ ነገር ሊያደርግ ይፈልግና ግን ከምርጫው ጋር ያገናኘዋል። እና ለምንድን ነው ጄኒዊን ፖለቲክስ የሌለው እዚህ ሀገር? ለምንድን ነው በጣም ቅድም ብለኸኛል፣ አንዳንድ ጊዜ አጀንዳ ሴት እናደርጋለን ይባላል። በገዢውም ደግሞ ምናልባት ያደርጉ ይሆናል፣ ሌላውም እንደየአቅሙ አጀንዳ ምንድን ነው? ከአጀንዳ ወጥተን ለምንድን ነው ጄኒዊን ፖለቲክስ የማይደረገው? ለምንድን ነው እኛ ኢንቮልቭ ግዴታ መሆን ያለብን? ቅድም እኮ እንዳልኩ ነው የዚህ ሀገር ትልቁ በፖለቲካ አመራሩ ትልቁ አላማ ዳቦ ቅቤ ምናምን ቃል መግባት ሳይሆን አትሊስት ፖለቲካውን ማረጋጋት ቃል መግባት መቻል አለብን። አሁን ምርጫ በጣም ሰውን የሚያሳስበው ከዚህ በፊት የተደረገው ምርጫ በጣም አወዛጋቢ፣ ብዙ ህይወት የቀጠፈ ዝብርርቁን ያወጣ ስለሆነ አንተ ኢንቨስተር ከሆንክ ወደ እሳት ገንዘብን አጥለ የሚመጣው ምርጫ እሳት ነው የሚሆነው። ውሃ ግልጽ ስላልሆነላቸው ማለት
የኤሊት ፓክት ቀደም እንዳልኩ ሁለቱን አመት ዌስት አደረግነው አባከነው እድል አጨናገፈን የሀገርን ህልም ለግለሰቦች አምቢሽን አውለ ነው ተሳሳተን እኮ ምን ለዚህ ነው ለባለፉት ሁለት አመታት የሀገሪቱ ፖለቲካል ሊቃን ቁጭ ብለው ምን አይነት ሀገር እንገንባ ምርጫውን እንዴት እናካሂደው ሩል ኦፍ ዘ ጌም ላይ ውይይት እና ድርድር ስምምነት ቢደረግ ኖሮ ዛሬ የምትለው ስጋት የለም። ስጋቱ የሚመጣው ምርጫው እንዴት ይካሄድ፣ መቼ ይካሄድ፣ ውጤቱ እንዴት ይምጣ የሚለው ላይ መተማመን አልተፈጠረም። መተማመን ደግሞ ከመደራደርና ከመወያየት ነው የሚመጣው። እና አሁን የምትለው የኤሊቱ ፍራቻ፣ የህዝቡ ፍራቻ ከዛ ጋር ነው የሚመጣው። ከዚሁ ጋር ተያይዞ ምንም እንኳን ፖለቲካ ቢረጋጋም የኤሊቱ በማሱ ላይ ጫና ይኖረዋል። እንግዲህ ማህበረሰብ በሶስት ደረጃ ይደራጃል። ፖለቲካል ኮሚኒቲ የምንለው አለ፣ በፖለቲካ ደረጃ ያለ አለ፣ ሶሻል ሲቪክ ሶሳይቲ የምንለው የተለያዩ ዩኤንጂዎች፣ የሃይማኖት ተቋማት፣ የባህል ተቋማት ሶስት የተደራጃ አለ። ሶስተኛው ማሰብ የምንለው ህዝብ አለ። እነዚህ ሶስቱ ሌየሮች ናቸው ኢንተራክት እያደረጉ አገርን ወደፊት የሚያራምዱት። የፖለቲካ ኤሊቱ በጣም አሁን የቢዝነስ ኮሚኒቲው በሲቪክ ሶሳይቲ ውስጥ ነው ያለው። ስለዚህ የፖለቲካ ኤሊቱ ውስጥ የሚመጣው ምስቅልቅልነት ቅድም ያልኩ እኮ ነው። ብዙ ጊዜ ሰዎች የውሸት ቃል ነው የሚገቡት። ኢኮኖሚውን እንዲህ እናደርገዋለን፣ እንዳናን አገሪቷ እንድትመጻደቅ እናደርጋለን። ሰቦል ውሸት ውሸት ነው። የፖለቲካ ኮሚኒቲው መረጋጋት ካልቻለ ሩል ኦፍ ዘ ጌም የምንጫወጫ ህግጋቱ ላይ የመጫወቻ ህግጋቱና አካሄዱ ላይ ስምምነትና መተማመን እስካልመጣ ድረስ የቢዝነስ ኮሚኒቲውን ትረብሸዋለ፣ የህዝቡን ትረብሸዋለ። አሁን ሰሞኑን የሚካሄደውን ነገር ወሰደው የገዢው ፓርቲዎች የቢዝነስ ኮሚኒቲውን ገንዘብ እያስከፈሉ ነው። ገንዘብ ያስከፍላሉ፣ እያሰባሰቡ ነው፣ ገቢ እየሰበሰቡ ነው። አሁን ፈንድሬዚንግ ነው የሚሉት ግን ከአንተ ስራ ጋር የሚያያዝ የንግድ ሚኒስቴር፣ የገቢ ሚኒስቴር ወይ ደግሞ ያንተ አካባቢ ላይሰንስ የሆነ ሰው ለፓርቲው ሲጡ ይልህ እምቢ ካልክ ምን እንደሚመጣብህ አታውቅም። በተለይ ያ ፓርቲ ቀጥሎ የሚያሸንፍ ከሆነ ፓርቲውን ላደገፍ ትችላለህ፣ ግን ቢዝነስ ላይ ኢምፓክት ስለሚኖረው አሳልፈ የምትሰጥበት ቮለንተሪ ነው። ፈንድሬዚንግ ለፖለቲካ ኮንትሪቢሽን ቮለንተሪ ነበር መሆን ያለበት። አሁን ይሄ ግን ቮለንተሪ ነው፣ ኤክስቶርሽን ነው። ይሄ ሁሉ የሚመጣው የፖለቲካ ኤሊቱ ተስማምቶ እንዴት ነው የፖለቲካል ፋይናንሲንግ ካምፔን ፋይናንሲንግ የምንለው እንዴት ነው የሚደረገው? በጽሁፍ ብቻ ሳይሆን ኮሚትድ በሆነ መልኩ ቢደረግና መግባባት ቢመጣ ኖሮ አሁንም በንግዱ ማህበረሰብ ላይ ያለው በጣም ትልቅ ጫና፣ የንግዱ ማህበረሰብ አሁን ለገዢው ፓርቲ ስለሚፈራ ከባንክ ሁሉ ተበድሮ የሚሰጣል። ህጉ ምን ይላል ግን? ህጉማ ቮለንተሪ ነው መሆን ያለበት። ግን ያ ህጉ ተጻፈ እንጂ አልተማማሉበትም፣ ሙሉ በሙሉ አልተማሙበትም፣ አልተማመኑበትም። ፔናልቲው ራሱ ግልጽ አይደለም። ከዚህ አንጻር እንዲህ አይነት የካምፔን ፋይናንሲንግ ኢሹ፣ የንግዱ ማህበረሰብ ሚና፣ የሴኩሪቲ ሴክተሩ ሚና፣ የሃይማኖት ተቋማት ሚና ላይ እነዚህ በሙሉ አንዳንድ ቦታ ናሽናል ዳያሎግ ይላቸዋል፣ ብሔራዊ ውይይት የሚባል ነገር አለ። እሱ ካለመደረጉ የተነሳ የፖለቲካ መካከል ሊቃኑ ሽኩቻ በንግዱ ማህበረሰብ ላይ በጣም ዲተርመንታል የሆነ ጫና አለው። ከዛም አልፎ በተለያየ የማህበረሰብ ክፍል ላይ ይኖረዋል ማለት ነው። እንግዲህ ከብዙ አካላቶች ጋር ያገናኘኋል አንተ። እንግዲህ ሶሪ ይህንን ስል ግን ብዛት ከጥፋት ኃይሎች ጋር ነው አንተ የሚያገናኘው። ብዙ ጊዜ የሆነ ጥፋት ሲሆን ይሄ ጅዋርጅ የሚባል ነገር አለ። ቅድም ብለኸኛል እንግዲህ ያንን እንትን ለማለት አዳምጡኝ፣ ድሮ የሰራሁትን ተመልከቱ ብለሃል። ግን ዋነኛው ግን ከህዋት ጋር ነው የሚያገናኙት። እንደውም በጣም ቅርብ ጊዜ አንደኛው እንግዲህ የኦፌኮ አባል የሆኑት ያንተ የስራ ባልደረባክ ህዋት ባለውለታችን ነው የሚል ንግግር ተናግረዋል። እና ይሄ በጣም የሚጋጭ ነው፣ ብዙ ሰውንም አስቆጥቷል። እውነት ነው? ማን ነው እንደዛ ያለው? እንግዲህ ሪከርድ ላይ ስላለ አልሰማሁትም። እንደዛ ብለዋል አልሰማሁትም። እኔ ከህወሀት ጋር አንዳንዴ ይገርመኛል። የዛሬ ሶስት ዓመት ህወሀት ዶክመንተሪ የተሰራብኝ ነበረ ትዝ ይላል። እና ኃይለማርያም ገንዘብ ከግብፅ በጆን እያወስዶ ምናምን እያሉ በሽብር ተከስሼ ምናምን፣ ከዛ ደግሞ አሁን ተገልብጦ የህወሀት ጀለስ። ምክንያቱም ምናልባት ቋን ወዳጅ ከህወሀት ጋር ምንም እኮ ድብቅ የለም። ከህወሀት ጋር
ህወሓት እና የኦሮሞ ህዝብ ወይም ህወሓት እና የኦሮሞ ታጋዮች ጠላት ነበር። ይሄ ነው የማይባል ሰቆቃ ደርሶብናል። በህወሓት ኢህአዴግ አስተዳደር ታግለናል፣ አሸንፈናቸዋል። ከዛ ተደራድረን ጎልደን ፓራሹት ወስደው እኛ ፍትህ ላለመጠየቅ ማለትም የዘረፉትን ላለማስመለስ ለገደሉት ላለመቅጣት እነሱ ደግሞ የባሰ የደም መፋሰስ ሳይመጣ ስልጣን ለመብቀቅ ሌላ ሀገር ስለተማር ነው ዊ ሳክሪፋይስ ጀስቲስ ፎር ፒስፉል ትራንዚሽን። ይሄ ሚስጥር አይደለም፣ ሀገርን ይጠቅማል ብለን ያደረግነው ነው። ከህወሓት ጋር አሁን ያለፈው አልፏል ብለን ስለተው ነው። የጠላትነት ግንኙነትም የለንም፣ ወዳጅነትም የለንም። ቅድም እንዳልኩ በተለይ በግል ደረጃ እኔ ፖለቲካን ፐርሰናላይዝ አላደረገውም። ስልጣን ለቀዋል። ትላንትናም የተጣለ ነው ትግሬ ስለሆኑ አይደለም። ትላንትናም ከህወሓት ጋር ትግል ውስጥ የገባ ነው። ቀያችን መጥተው ስለጨቆኑን፣ ስለዘረፉን፣ ስላሰሩን፣ ስለገደሉን ነው። ስልጣን ለቀው እየገደሉን አይደለም፣ እያሰሩን አይደለም። ስልጣን ለቀው ሄደዋል። ለሀገርና ለህዝባችን ይጠቅማል ያልነው በቀል አለመከተል፣ ሬዲስትሪቢሽን አለመጠየቅ ተወያይተን በምሁራን ደረጃ የተወሰነ ጉዳይ ነው። ስለዚህ ህወሓትን እንደ ለእኛ ጠላት ለእኔ ለኦሮሞ ህዝብ ዛሬ ጠላት ናቸው አለለም፣ ወዳጅም ናቸው አለለም። ታሪክ አለን፣ ያልተወራረደ ሂሳብ አለ። ዛሬ ደግሞ ይጠቅማል የሚል ግምትም የለኝም። እኔ ለምን እና አብይ ራሱ ለምን ከእነሱ ጋር ከሰላንታ ውስጥ እንደሚገቡ አይገባኝም። እነሱም ደግሞ በሰላም እድለኛ ናቸው። ሳይንኮታኮቱ ስልጣን ለቀው ክልላቸው ላይ ገብተዋል። ከዛ በኋላ የሚያደርጉት መንጠራራትም ጠቃሚ ነው ብዬ አላስብም። በግለሰብ ደረጃ ህወሓቶችን ልክ እንደ ማንኛውም የፖለቲካ ድርጅት ነው የማያቸው። በግለሰብ ደረጃ ቂም የለኝም ነው የምትለው? በግለሰብ ደረጃ ቂም የለኝም፣ ግን እንደው ተደጋግሞ የሚባል ነገር አለ። ጠቅላይ ሚኒስትር አብይ ትጠላቸዋል በግለሰብ ደረጃ? ምክንያቱም ተደጋግመህ እሳቸው ላይ ሂስ ታቀርባለህ። ያንተን ተርሶ ነው ሰው የግል ጥላቻ አለው ይባላል። እኔ በጠቅላይ ሚኒስትሩም ላይ ሆነ በማንም ላይ ቂም የለኝም። ቅድም እንዳልኩ እኔ ፖለቲካ መርጬ ነው የገባሁት። ሳደርገው ግን ለራሴ ሳይሆን ለህዝብ ይጠቅማል የምለውን ባለኝ እውቀት ፈጣሪ ከዛ በጣም ሪሞት ከሆነች ቀበሌ አንስቶ አይቪ ሊግ ትምህርት ቤቶች ሲያስተምረኝ ዓለምን ሲያዞረኝ ሜይቢ ለዛ ህዝብ አንድ ነገር አደርጋለሁ ብዬ ነው የገባሁበት። ስለዚህ በግለሰብ ደረጃ ከማንም ጋር በግለሰብ ደረጃ ለምሳሌ ሊገለኝ የሚፈልግ ሰው በግለሰብ ደረጃ ነው ሊገለኝ የሚፈልገው የሚል ግምት የለኝም። የፖለቲካ ሽኩቻ ነው። የእሱን የፖለቲካ ዓላማና ፍላጎትና አምቢሽን ስለምጋረጥበት ሊያስወግደኝ ይፈልጋል። ፖለቲካል ዲሲዥን ነው እንጂ ፐርሰናል ነው ብዬ አላስብም። ከጠቅላይ ሚኒስትሩ ጋር ተዋውቀናል። ኢዝ ቬሪ ፍሬንድሊ ጋይ። የእሱን አስተሳሰብ የእሱን አመለካከት ገና ስልጣን ሳይዝ ነው እየተቃወምኩት። በዛ ጊዜ ሌሎች በውሳኔ ውስጥ የነበሩ ሰዎች ከኔ የተለየ አቋም ስለነበራቸው ተሸንፍ ያለው ስልጣን ይዟል። ከያዘ በኋላ ቆይ እንደግፈው እና እኔ ብዬ ሞክሬያለሁ። የፈራሁት ነው የሆነው። መጀመሪያ ስልጣን ሳይዝ የተቃወምኩበት ምክንያቶች አንድ በአንድ መጡ። እንደ አንድ መሪውን እንደጨበጠ ግለሰብ እኔ ብዙ ጊዜ የተተቸውበት እሱ መሪ ነው የያዘው፣ እኛ ረዳቶች እንሆን ያለብን የሚል ግምት ነበር። መሪውን ይዞ ትክክለኛ መንገድ ላይ እየረዳ አይደለም። ይቺ ሀገርና ህዝባችን ያለውን እድል እያጨናገፈብን ነው። መጀመሪያም ሊመራ አይችልም የሚል ግምት ነበረኝ። ባለፈው ሁለት ዓመት ውስጥ ይቺ ሀገር የምትፈልገውን አመራር አልሰጠም የሚል ኮንክሉድ አድርጌ ከመጀመሪያ ከተቃዋሚነት ወደ ደጋፊነት ወደ ተቺነት አሁን ወደ ተቃዋሚነት ገብቻለሁ። ፖለቲካል ነው
በግለሰብ ደረጃ ምንም አይነት መንፈት እንዳልኩ በጣም ፍሬንድሊ የሆነ ግንኙነት ነው ያለን። ከዛ ያ በፖለቲካ እንደማማ ና ህወሓትም ጋር ስንመለስ ሚነሳ ነገር አለ። ሁለት የተንታታ ነገር አለ። አንደኛው ትላንትና ጣላት ስለሆነ ዛሬም ለጣላት እንቀጥቅጣቸው የሚል ነው። አይ ዶንት ቢሊቭ ኢን ኢት። ትጣላለህ። ለምሳሌ በልጅነት የማውቀው ነገር ነው እንዳልኩ፣ አብዛኛው እኔ የማልካው በልጅነት ኢንፊውዝ ያደረገ ነው። ትግል ትያያዛለህ፣ ትጥለዋለህ። እዛ ላይ ላይ ቁጭ ብለህ በቦክስ መደለቅ አለብህ እንዴ? እስኪሞት ድረስ ጣልከው በቃ ተረፈ። ይሄ ምን ብቻ አለብህ። እኛና ህወሓት፣ እኔና ህወሓት በግልጽ ታገልን። የሚችሉትን በሙሉ በፕሮፓጋንዳም በኃይልም እዛ እስካለው ድረስ ኢሊሚኔት እስከማድረግ ሙከራ አድርገዋል። መጨረሻ ላይ እኔም ቄሮም ሌላውም ህዝብ አሸነፈ ነው። በቃ ተሸነፉ። እነሱ መንፈራገጥ አልነበረባቸው። አሸናፊውም ወገን ምናልባት ከህወሓት ጋር ግብግቡስ የሚገቡት ከእነሱ ጋር ያልታገሉ አዲስ በአዲስ እንታገላቸው፣ የወደቀን እዛ ላይ መደብደብ አያስፈልግም። እነሱም ቢሆን መንፈራገጥ አልነበረባቸውም። አንዱ ሀሳብ እሱ ነው። ሁለተኛው ህወሓቶች ፌዴራሊስቶች ስለሆኑ ተመሳሳይ አመለካከት ስላለን አብረን እንስራ የሚለው ነው። አይ ዶንት ቢሊቭ ኢን ኢት። ህወሓቶች 27 ዓመት ፌዴራሊዝም እዚህ ሀገር ስላለ እንዳይውል ያጨናገፉ ኃይሎች ናቸው። አሁንም ቢሆን ከአብይ ጋር ካላቸው የስልጣን ሽኩቻ እና ትላንትና አብሮ ሲያጠፉ የነበሩትን ሂሳብ የማወራረድ ግብግብ፣ የአብይና የህወሓት ግብግብ የፕሪንስፕል ግብግብ አይደለም። እነሱ ፌዴራሊስት ስለሆኑ እሱ ዩኒተሪስት ስለሆነ አይደለም። ትላንት እነሱ ይልኩት ነበረ፣ ዛሬ እሱ ሊልካቸው ይፈልጋል። ይህ እንዲህ አይነት ግብግብ ነው። እዚህ አይነት ግብግብ ውስጥ ጣልቃ መግባትም አልፈልግም። መጀመሪያ እንደመጣው ሰላም እንዲፈጠር እንዲወያዩ እሱንም እነሱንም ሳናግር ነበረ። መጨረሻ ላይ ግብግብ ሲመርጡ ዛሬ እኔ አሁኑ የፖለቲካል ድርጅቶችን የምመክረው የእነሱ የፖለቲካ ሽኩቻ አይደለም፣ ተራ የሆነ የሂሳብ ማወራረድ። ትላንትና አለቃው ነበሩ፣ ዛሬ አለቃቸው መሆን ይፈልጋል። እነሱ ደግሞ ትላንትና ጆሮ ይዘው ነው ያሳደግነው ሰውዬ፣ ዛሬ አንላክለትም ይላሉ። ዴዝ ኖ ፖለቲክስ። ይሄ የፋራ ፖለቲካ ነው በሁለቱ መካከል ያለው። ሴኪሪቲውን ደግሞ ወደ እዛ ስላስገቡት እኛ ሲቪል የሆነ ፖለቲካ ማራመድ እንፈልጋለን። በእነሱና በአይን ብይ መካከል ያለውን ፐርሰናላይዝድ የሆነ የፖለቲካ ሽኩቻ ውስጥ ገብተን መያዝ አንፈልግም። ስለዚህ ከህወሓቶች ጋር አጋርም አይደለንም፣ ጠላትም አይደለንም። ከተጋበዝን በሁለቱ ሳይድ በሁለቱም በሽምግልና ልንገባ እንችላለን፣ ልናቀራረብ እንሞክራለን። ከዛ በተረፈ ግን ከአብይም ጋር ተደርበን እነሱ ላይ ጦርነት አናውጅም፣ ከእነሱም ጋር ተደርበን አብይ ላይ ጦርነት አናውጅም። ኦኬ፣ ብዙ ሄደህበታል በዚህ ጉዳይ ላይ። አሁን ኦኤምኤን በአቶ ግርማ ጉተማ እንዲመራ አድርገሃል። ባለቤትነቱ የማን ነው? እንግዲህ ውጭ ሀገር እያለ ኤንጂኦ ነበር፣ ነን ፕሮፊት ነበር። እዚህ ስንመጣ ያው እዚህ ገንዘብ ተዋጣ በህዝብ። እንደምታውቀው እዚህ ሀገር ሚዲያ ኮሜርሻል ወይ የመንግስት ነው ያለው እና በሼር ተይዞ ሰራተኞቹም አሁን ተሰጥቷቸው እዛ ውስጥ ያሉ ሰራተኞችም ሼር እየተሰጣቸው ነው። በዛ ላይ ነው በሼር። ከዛ እንግዲህ ከፕሮባብሊ ከምርጫ በኋላ ይመስለኛል ወደ መጀመሪያ አሁኑ ሼር የፐብሊክ ለማድረግ ነበረ፣ ጊዜ አልበቃም። ወደ ፐብሊክ ሼር ይሄዳል። ሼር ካምፓኒ ነው የሚሆነው። እንግዲህ ደግሞ ሁለት ወር አካባቢ ሆነ መሰለኝ አሜሪካ፣ ሰሜን አሜሪካ ሄደ ነበረ እና ለምርጫ እንደምትወዳደር ከይፋ ካረክ በኋላ ገንዘብ መዋጮ በጣም ተዋቶልሃል። አንደኛ ይሄ ገንዘብ ታግዶበታል ምናምን የሚባል ሰፊ ዘገባ አለ። ሁለተኛው ነገር ደግሞ ያ ገንዘብ የእውነት ከተሰብስቦ እጃችሁ ላይ ከገባ የአንተ የኦፌኮ ፓርቲ ነው ወይንስ የኦኤምኤን ነው? ነው የፓርቲ አይደለም እሱ፣ የኦኤምኤን ፈንድሬዚንግ ነው የሰራ ነው። ያንን ያደረግንበት ያው ወደ ፓርቲ ስለምገባ ከኦኤምኤን ስለምለቅ ኦኤምኤንን አትሊስት በአንድ ጥሩ ፋይናንሻል ፉቲንግ መተውን የፈለግኩት። ኦኤምኤን ከአመራር በተጨማሪ ፈንድሬዚንግ ላይ በጣም ስራ ነበረ እንደምታውቀው። ስለዚህ ጥሩ ገንዘብ ነው ፈንድሬዝ ያደረግ ነው። ያን ገንዘብ ወይም ዲያስፖራ ላለው ኦኤምኤን ነው የገባው እንጂ ታግዷል ምናምን ውሸት ነው። እንደዚህ አይነት ነገር የለም። አሜሪካ እኮ የህግ ሀገር ነው። ብዙ ነገር ተወርቷል። ከእሷ ተይዞ ታክስ ይመጣል ምናምን ብዙ ነገር አንተ ላይ
ብዙ ሰዎች እኮ ግን አንዳንድ ሰዎች አንደርስቲሜት ሲያደርጉኝ ይገርመኛል። ህዋቶች እኮ 1.4 ሚሊዮን ይከፍሉ ነበር ታካለ ዲሲ ለነበሩት ሎቢ ፊርሞች ሎ ፊርሞች እንደኛ አይነት ነው ከዛ በላይ ይከፍሉ ነበር። እና እነኛ ሎ ፊርሞች የኛን ፋይናንስ የኛን ኤዲቶሪያል የኛን አካሄድ ብጥር አድርገው ስተት ወንጀል ስተት ለማድረግ ማደርጉት ነገር አልነበረም። IRS ላይ የብሮድካስት አውቶሪቲው ላይ የተለያዩ እኛ ደግሞ አሜሪካ ብቻ ሳይሆን አውሮፓም የማን ቢሮዎች ነበሩን የተለያዩ አውስትራሊያም ነበሩን። ስለዚህ ያ ብቻ ሳይሆን የሳተላይት ብሮድካስት ምናረጋው ሳተላይቶቹ አንዳንዱ አውሮፓ አንዳንዱ እስራኤል ነበር ኩዌት ሁሉ እስራኤል እና ካምፓኒ እንትሮ ነበሩ። እነዚህን ሁሉ ህግዎች መጠበቅ ነበርብን እና የህግን ጉዳይ ህግና ፋይናንስ አንድ የተማርኩት ነገር ምንድነው ህግና ፋይናንስህን በጥንቃቄ መሄድ በተለይ ደግሞ በህግ በመተዳደር ሀገር ውስጥ በጣም ወሳኝ ነው። ስለዚህ አንዱ ከመጀመሪያው ያደረግነው የኢንተርናል እና ኤክስተርናል ኦዲት ማስቀመጥ ነው። ኢንተርናል እና ኤክስተርናል ኦዲት አስቀምጠን በቦርዳችን ውስጥ በዩኒቨርሲቲ ደረጃ የሚያስተምሩ ለ20 30 ዓመት የቆዩ የአካውንቲንግ ኤክስፐርቶች አሉ እነሱ ኦዲት ያደርጋሉ። ኤክስተርናል ደግሞ ሰርድ ፓርቲ ካምፓኒ ቻርተር ሊሆነ ካምፓኒ በአመት ኦዲት ያደርጋናል። ስፖትለስ ነበር ያልተደረገ ካምፔን አልነበረም እንኳን አሁን የሚደረገው ወከባተውና በነገራችን ላይ አሁን የሚደረጉት ወከባዎች ስካተርድ ሆኖ ናቸው። ህዋት እኮ በጣም ሲሪየስ ድርጅት ነበር። They were very rich was very serious. FBI ላይ ይከሱን ነበር የተለያዩ ሀገሮች ላይ ብዙ ነገር ያደርጉ ነበር። ኤዲቶሪያላችን አሁን በኤዲቶሪያላችን ወደ አረብኛ ወደ ብሮድካስታችን ወደ እንግሊዝኛ ፈረንሳይኛ ወደ ስንት ቋንቋ ይተረጎም ነበር የኤቲካል ቫዮሌሽን እና ሌጋል ቫዮሌሽን ለማግኘት ያኔ ሰዎችን እየጨረሱ ራሱ ለኩድን ገራስ ዛሬማ አይታሰብም። በጣም አሪፍ አስታውሳለሁ ከኔ ጋር ረጅም አመት በፊት ኢንተርቪው ሳደርግህ ኦሮሚያን ኢንዲፔንደንት የሆነች ኦሮሚያ ካንትሪ ለመፍጠር ነው ወይ ብዬ ስጠይቅህ ይሄ ጥያቄ ወደ አዲስ አበባ ስንሄድ መንገድ ላይ ያለን ክትፎ ነው መንበላው ወይስ ሽሮ ነው መንበላው አይነት ጥያቄ ነው ብለህ ነበርና የትኛው ማለት ሽሮ ነው ወይስ ተውስ? ምርጫው የህዝብ ነው። እኔ ሁሉም ያመንኩት የማምንበት ኢምፖዝ ማድረግ አልፈልግም ግን የኦሮሞ ህዝብ እውነተኛ ዲሞክራሲ ያለበት እውነተኛ ፌደራሊዝም ያለበት በራሱ ላይ ራሱን አስተዳድሮ ማለት ማንነቱን የሚያሳድግበት ፈጣሪ በሰጠው ኢኮኖሚ ላይ ባለቤት ሆኖ የባይ ተመልካች የማይሆንበት ራሱ በመረጠው መንግስት ማለት የህዝብ እንደራሴዎች የሚተዳደርበት ራሱን በፉል ኦቶኖሚ የሚያስተዳድርበት ክልል በፌደራል ደረጃ ደግሞ እንዳስተዋጽኦ ስልጣንና ሀብትን የሚቋደስበት ፌደራላዊ ዲሞክራሲያዊ ኢትዮጵያ ለኦሮሞ ህዝብ ትጠቅማለች ባይ ነኝ። ይሄ ስርዓት ለኦሮሞ ህዝብም ለሁሉም ህዝብ ይጠቅማል ባይ ነኝ። አህዳዊ አሰራርም መገነጣጠሉም ጠቃሚ ነው የሚል ግምት የለኝም። ይሄንን ደግሞ በስፖርትም ስላደኩ በአለም ላይ ሄጄ ሁሉንም አይቻለሁ። አህዳዊ መካከረንም አይቻለሁ። ኢንዲፔንደንት ሙቭመንቶችንም አይቻቸዋለሁ። የሚጠቅመው ለኦሮሞ ህዝብም ለማንኛውም ህዝብ የሚሆነው ዲሞክራሲያዊ ፌደራላዊ ስርዓት የኦሮሞ ህዝብ ጥያቄ ሶስት ነው ብዬ ነው የማስበው። ከዴይ ዜሮ አንዱ ማንነቱ ሲጨቆን ስለነበረ ማንነት ከጭቆና መወጣት ነው። ማንነት ስንል ሶስት ኤሌመንቶች አሉት። ባህሉ ኤክስክሉድ መደረግ የለበትም፣ ሬዲኩል መደረግ የለበትም፣ መጨቆን የለበትም። ቋንቋው ከማንኛውም በራሱ መማር በራሱ የመጠቀም የማሳደግ። ሶስተኛው ታሪኩ ያለመዛባት፣ ያለመጠልሸት፣ ያለመገፋት አንዱ ማንነት ነው። ሁለተኛው ኢኮኖሚ ነው። ፈጣሪ የኦሮሞን ሲፈጥር
የሰጠው ንብረት አለ። የሰጠው ናቹራል በመድር ውስጥ ያለ አፈር ላይ ያለ በወንዝ ወንዞች አሉት። በዚህ ላይ በንጉሱ ጊዜ እንደሚደረገው በባላባት እርቦና ስሶ ገበሬው ይብቆፈ የሚቀፈቅፍበት ሳይሆን በነመለስ ጊዜ በኢንቨስትመንት ስም የሚዘረፍበት ሳይሆን በራሱ መሬት ላይ በራሱ ምድር ላይ ሙሉ ባለቤት ሆኖ በዛ ላይ ተጠቃሚ የሚሆንበት ሶስተኛው ሌላው በሚልካቸው ወይም ደግሞ በጉልበት በተጫኑ ሰዎች ሳይሆን ይሆኑኛል ብሎ በመረጣቸው እሱ ያሳድጓቸው መልምሏቸው መርቋቸው ይሆኑኛል እውቀት አላቸው ታማኒ ናቸው ችሎታ አላቸው የሚለው በሚመርጣቸው እነኛ ሰዎች ደግሞ በሚያረቁት ህግ እና የፖሊሲ መሳደር ነው። ራስ ማን የማንነት ጥያቄ ነው። የኢኮኖሚ ጥያቄ ነው። ራስን የማስተዳደር ጥያቄ ነው። ከሌላ ጋር አብሮ መተዳደር ጉዳይ ነውና ያን ለማምጣት ማሁንም እየሰራን ያለ ነው። በሚገርም ሁኔታ ኢትዮጵያ ውስጥ የኢንዲፔንደንስ ጥያቄ በጣም ወርዷል። ከፍተኛ ደረጃ ሲነገር የነበረው በኦሮሞና በሶማሌ መካከል ነው። በጣም ወርዷል። ከዚያን የሰለ የነበረው ጥያቄ አሁን ብዙ መልስ እያመጣ ነው። ህዝብ መነጣጠል ስሜት በዝብስ የሚመጣው ጭቆና ነው። የአንዱ የበላይነት አንዱ የጭመጨቆን ህዝቦችን የሚያበላልጥ ስርዓት ሲኖር ፍቺን መላየትን ይመርጣል። በተቻለ መጠን ግን ሁሉን የሚያሳትፍ አንዱን የቤት ልጅ አንዱን የውጪ የሚያስቀምጥ ስርዓት እስከሌለ ድረስ ህዝቦች ለመቀራረብና አብሮ ለመስራት አብሮ ሀገር ለመገንባት እድል እንደሚሰጡ ነው የሚታይ። እሺ የመጨረሻ ጥያቄ ላርገውና አቶ ጆዋር ታለክሳለህ የሚያሳዝን ነገር ሲያጋጥመ? ልጆኜ በጣም አልቃሻ ነበርኩ። ፍርታም ሳነበርኩ ልጆኜ አንዱ እንትን የሚለኝ ልጆኜ ሙዚቃ በጣም አፈር ነበርና ሙዚቃ የሆነ ኮንፍሊክቲንግ ነበር። ሙዚቃ ጽፍ ነበር፣ ግጥም በጣም ጽፍ ነበር፣ የሙዚቃ ቡድኖችን አባስተባብ ነበር። መስፈን ግን አልወድምና የሙዚቃ ሁሉ ጊዜ ላይ አስተማሪ ዘፈን ሲለኝ በጣም በጣም አለቅስ ነበር። መላየት በጣም ያስለቀሰኝ ነበር። አሁን ደጋ ሂጅ ቤተሰቦቼ ጋር ወደ ቆላ ስመለስ በጣም አለቅስ ነበር። ትግል ውስጥ ግን እየደረኩ መጣሁ። ከ2014 እስከ 2018 እዚህ ሀገር የሆነውን ነገር ከኔ በላይ የሚያክሰው ያለን it was very traumatizing በህዝባችን ላይ 5000 ሰው ሲገደል 23000 ሰው ሲቆስል የዛ ጊዜ ያው ኮሙኒኬሽን በጣም የሚስለም ይመጣል ስለነበረ ሰዎች የሚገደሉበት ነቀውን ከነ ዲቴሉ በነገራችን ላይ ፌስቡክ ላይ የለጠፍኳቸው ፎቶዎች 5% አይሆኑ በህዝባችን ላይ ያው ተደረሰለ 5% አይሆኑ። ዛሬ ማያቸው ግለሰቦች በሰው ላይ በነገራችን ላይ ትልቅ ሰዎች ነበሩ ቁጭ ብለው ሰው ቶቸር የሚያስደርጉ አይ ኖ ዘ ማይ ወርክ ዊዝ ዘም ቱዴ እና በዛ ጊዜ በእናቶች ላይ በእህቶቻችን ላይ ሲደርስ የነበረው ነገር ምን ያደርጉኝ ነበር መሰለህ? አንዳንዴ ልጆች ይዙና ቶርቸር እያደረጓቸው ደውለው ያሰሙኝ ነበር ደህንነቶቹ። እኔ እየሰማው ሰው ሾት አድርገዋል በጥይት። እኔ እየሰማው እየቀጠቀጡት የሞተ ሰው ነበር። እና ያኔ ያን ስሰማ አላለቅስም ነበር። አንዳንዴ ግን ነገሮች ከተረጋጉ በኋላ በጣም ስቅስቅ ብዬ በቃ ማቆም አልችልበት ለሶስት አራት ሰዓት በጣም ስቅስቅ ብዬ ማለቅስበት ጊዜ ነበርና ባለቤቴና ጫላ ቡልቶም የሚባል ዘፋኝ ነበር ይሄን የሚያውቀው እሱ እዛ ጊዜ ያን ትግል በጣም በሙዚቃ ሲያቀጣጠፈ ነበር የሚረዳኝ ስለሚመስለኝ በጣም ሲከፋኝና መቋቋም ሲያቀታኝ ደውለት ነበር ሳውዝ አፍሪካ እና የዛ ጊዜ ስትሬንጅ የሆነው ክስተቱ ሲፈጸም ምንም አይሰማኝም ነበር። ለምሳሌ ልጆቹን ቶርቸር እያደረጉ ይደውሉልኛል የደህንነት ሰዎች። የዛ ጊዜ የነሱ ሳይኮሎጂካል ዋርጌሙ ምንድን ነው እያሰቡ ያሉት እንዴት ላሸንፋቸው የሚለውን ካልኩሌሽን ነበር ድራይ ነበርኩ።
አንዳንድ ልጆቹን ሲገሏቸው ሹት ያረጓቸው ነበር። ቶርቸር ያረጉት ያቃሰተ ሰው ይሞት ነበርና ንምታቀው ብቻ እንደምቀመጠው ዛ ለሊት ነው። ግን ቆይቶ ከወር በኋላ እንደ ትራማን ተመልሶ አይ ሪሊቭ ያንን ጨዋታውን ለክሶን ስቃዩን ሪሊቭ ስለማደርግ ቁጭ ብየም ሰው ማከላና እንደ በቃ እንትን ያርገኛልና እና አንዱ ማሳውሶ ነው። እና አንዳንዴ አሁንም አንዳንዴ ያቻውለው እዚህ ሰዎች ነው በጣም ያሳዝነህ ያንን ሁሉ ይቅር ብለን ያለፍነው ያንን ሁሉ primarily አይ በቃ አንበቃል አንሰራቸው ምየው primarily የገፋሁት ነው ይለኝና አንዳንዴ ያቻውለው አሁን ደግሞ ተመልሰው ተመልሰው እንደዛ አይነት ፍርአትን አድቮኬት ያረጉ ደግሞ ያቻውለው ሚዲያ ላይ ያቻውለው እንደዛው ሰዎች እንደዛው ሰዎችና maybe እኔ ተሳስቼ ይሆን እንደ ይቅር ማለት በዛ ጊዜ ይከ በቀል ወይስ ይቅር ይሻላል የሚለው አንዳንዴ የምታታብ ሚዚ ያለ ግን አንዳንዴም ላይ አሁን እንደዛ ብዬ ትንሽ ብልጭ ይለልኝና አንዳንዴ ተመልሻ ለክስና then I go back to my rational mind just to ለማድረግ ሞክረበት ሁኔታ አለና it was very traumatizing በጣም አሪፍ እንግዲህ ጥያቄዎቻችን ይሄን ይመስሉ ነበር በጣም ረጅም ነበር በጣም ለጊዜህም በጣም አርገና መሰግናለሁ በዚህ በተጣበበ ጊዜ ነው የምጣውብህና አመሰግናለሁ በሚከተለው ደግሞ እስከምንገናኝ ድረስ ምርጫም እየደረሰ ነው ጉድ ላክ እንግዲህ በኢትዮቲዩስ ያው እንግዲህ አታከራክረኝ እንደዛሬው ረጋ ያለው ይሻላል የጀመርነው የዛሬ 67 አመት በክርክር ነው ትልቁ ነገር በርቱ ለኢትዮቲዩቦች ሲግኒፊካንት ኮንትሪቢዩሽን አርጋችኋል ለዚህ ሀገር በጣም በተካረንበት ወቅት ከህዋቶች ጋርም ከሌሎችም ጋር ሚድል ግራውንድ ይዛችሁ ስትሄዱ ነበር አሁን ግን ንብጻችሁ በብዛት ጠፍቷል ንብጻችሁን ካፋ አርጉት በተለይ ለዚህ ምርጫ ሞዴሬት ቮይስ ለማያሳድገን ቴንክ ዩ ወጃር እንግዲህ ተመልካቾቻችን የቆይታችን የነበረው ከፖለቲክ ገኘው ነበር አቶ ጆዋር ጋር ነበር እንግዲህ አቶ ጆዋርን ያው መትይዙት ሰው አይደለም በጣም ላይ ያደርሳል ሌላታችን ድብልቅልቅ ያለ ነበር ጥያቄ እኔ በዚህ ደረጃ ነበር የተዘጋጀሁት ግን ለማንኛውም የነበረን ቆይታ ይሄን ይመስል ነበር ትንሽ ረዘም ብሏል እጅግ በጣም ይቅርታን ጠይቃለን ለዛሬው እናመሰግናለን ኢትዮ ቲዩብ ከአዲስ አበባ